ልክ የደማ ምንጭ ሲቆም እኔ ከዛ ሁሉ ውስጥ የሚገርመኝ የደማ ምንጭ ሲቆም ኢየሱስ ዘወራለና ምን ይላል? ማን ነካኝ? ሲል እሄ ነው የሚገርመኝ። ማን ነካኝ ሲል በጣም እዛ ያሉት ምንድን ነው የጠየቁት? ታሳውሳላችሁ የጠየቁትን ጥያቄ? ይሄ ሁሉ ሰው እያጋፋክ ማን ነካኝ እንዴት ትላለ? ያቺ ሴት እኮ ኢየሱስን ፊዚካሊ የመንካት ኦፖርቹኒቲ አልገጠማት። በአካል እኮ አልነካችሁ፣ የነካችሁ የልብሱን ጫፍ ነው። እነዛ ሰዎች ግን ፊዚካሊ እያጋፉት ነው። ፊዚካሊ እየተጋፉ ምንም የተፈወሰ ነገር የላቸው። ያቺ ሴት ግን በአካል ሳይሆን የልብሱን ጫፍ ነው የነካችሁ። ገብቶሻል አይደል? ነገርዮ የምታጋፍ ጉዳይ አይደለም። ነገርዮ አብረሽም ስለሄድሽ አይደለም። ግን ታርጌት ያስፈልጋል። ገባሽ? ጌታን ስንከተል ታርጌት ለምንድን ነው እየተከተልኩት ያለው? ታይሽ ክርስትና ታርጌት አለው አይደል? ለምንድን ነው ጌታን የምከተለው? አለ እንድናየው፣ ፊት ለፊት ልናየው የምንናፍቀው ኢየሱስ አለ አይደለ? ያዳንም ጌታ ይመጣል አይደል? ይወስደናል፣ ፊት ለፊት እናየዋለን። በጣም ነው በእውነት እየተጠቀምን ያለ ነው። በዚህ ሁሉ ውስጥ እንግዲህ ስጋ ለብሰናል። በወደቀው ዓለም ላይ ነው የምኖረው፣ በኮራፕትድ ባዲ ውስጥ ነው የምንኖረው እና ደክሞ ሸቃል። እንግዲህ ከብርታታችንም ከድካማችንም ከመውደቃችንም ከመነሳታችንም ስለምናስተምር ይህንን የምንለው ዌር ፐርፌክት እያልን አይደለም። ሂ ኢዝ ፐርፌክት እያልን እሱ ፐርፌክት ነው በእኛ ውስጥ እያለ ነው። እችላለሁ እያልን አይደለም፣ ይችላል እያለ ነው። እና በዚህ ሁሉ ውስጥ ግን ደክሞ ሸቃል። ቃን ለዚህ ነገር አልተጠራው ይሆን እንዴ? እንዳልሽው በመገፋት ውስጥ ለእግዚአብሔር አሳልፈን እንሰጣለን። በዛ ሁሉ ውስጥ ሆነ ያስባለሽ አልፈሽ ሄድሽው ሊሆን ይችላል። ግን በሰዓቱ በቃ እንዲህ ለምሳሌ እንደዚህ አይነት ጓደኞች አሉ። እንግዲህ ወደፊት ይዣቸው የተሰጣቸውን ጸጋ ጠርተው እንትን አይደለው ይሆን እንዴ? ከሚደርሰው ቻሌንጅ ብዛትና ክፋት ኮኪ ይሁንሽ። እግዚአብሔር በእያንዳንዳችን ላይ ፖቴንሻል አስቀምጧል። ያነሳውበት ምክንያት አለ። ሁለቱ ሴቶች ለሴም ፖዚሽን ናቸው፣ ምንም ዲፍረንት የላቸው። የአንደኛው ኦብጀክቲቭ የማግባት የመጋባት የመውለድ ዓላማ ነው ያላት። የአንደኛው ኦብጀክቲቭ ደግሞ ከዛ የዘለለ አምላኳን የዛችን አምላክ አምላኳ የማድረግ ኦብጀክቲቭ ነው ያላት። ይኸውላችሁ ልጆች ያለች አሁን ከዚህ በኋላ እኔ ልጆች የሉ በባህድ ሀገር ልጆቼን ባሌንም አጥቻለሁ፣ ምንም የለኝም። ልጆች እንኳን በወልድላችሁ ለእናንተ የሚሆኑ አላደርስም አለች አይደለ ኑሐሚን። ስለዚህ ሂዱ አለቻቸው። ሂዱ ስትላቸው የኦርፋን ጥያቄ የነበረው ምን መሰለሽ? የማግባት የመጋባት የመውለድ ነው። ከአጭር አላለፈም የኦርፋን ጥያቄ። ስለዚህ ምን አለቻት? ተለየቻት። ልክ በተለየችባት ታይም ኮክዬ ምን ሆነ መሰለሽ? የኦርፋን ስም ከአንድ ምዕራፍ አላለፈም፣ አለቀ። የኦርፋን ስም ከአንድ ምዕራፍ አላለፈም። ኦኬ ሩት ምን አለች? ኖ አለች። እኔ አልለይሽ፣ እንደውም አለች እንደማታገባ ታውቃለች፣ እንደማትወልድ ታውቃለች። ግን ምን አለቻት ያቺኛዋ ስለ ትዳር ስታወራ ስለ ልጆች ስታወራ ምን አለቻት መሰለሽ? ኖ አለቻት፣ አምላክሽ አምላክ ይሆናል አለች። ውብዬ የምትጨምሪው ነገር አለ ሲለኝ ምናልባት ምን ማለት ፈለግኩ መሰለሽ? 12 ዓመት የሚለው መጽሐፍ ቅዱስ ደም ፈሳትን ሴት ታስታውሷት አላችሁ አይደል? እስቲ የምታስታውሷት መጽሐፍ ቅዱስ ላይ ያለችው የምታስታውሷት? እኔም ማስታውሳት አለ የምታስታውሷት እሺ ታስታውሳላችሁ። እሷ ሴት መጽሐፍ ቅዱስ ላይ እኔ በጣም የሚገርመኝ አለ እሱ ፓርት ላይ የሴት ሁለ ነገሯን የከሰረች ነች። ከባለ መድኃኒቶችም
ገንዘቧንም ኮሚኒቲውንም የከሰረች ጓደኞችን የከሰረች ሴት ነች ማለት ሁሉ ነገር ከስራለች ኪሳራ ውስጥ ያለች ሴት ነች ማለት ነው። እኛ የሚባል የለም ወደ ከሰዎቹ ጋር ትቀላቀልም ህጉ አይፈቅድላትም ምናምን እና የሆነ ታይም ላይ ግን ኢየሱስ ሲመጣ አይታ ልትነካው የወሰነች ጊዜ ላይ በጣም የገረመኝ ቃል እንገርሽ ኮኪ፣ ኢየሱስን ከመንካቷ በፊት በጣም ብዙ ሰው ነበር ከኢየሱስ ጋር ኢየሱስ ጋር አብሮ ወክ ያረጋል ቃሉን ይሰማሉ ኢየሱስ የሚለውን ይሰማሉ ምናምን ታማኝ። ያቺ ሴት ግን አንድ ታርጌት ነበራት። ታርጌቷ አምናለች ኢየሱስን ስትነካ እንደምትድን አምናለች። እኛ ክርስቲያኖች ታርጌት ሊኖረን ይገባል። የምንከተለው ኢየሱስ ነው አይደለም? ታርጌት ያስፈልገን፣ ግብ ያስፈልገን። ኦኬ፣ ለምንድን ነው የምንከተለው ኢየሱስ? ለምንድን ነው እየተከተልን ያለነው? ለምን? እሺ ዳን፣ ከዳንን በኋላ ምንድን ነው ታርጌታችን? ምንድን ነው አላማችን? ይህን ጠይቃችሁ ታውቃላችሁ? ምንድን ነው አላማችሁ? ድነናል፣ ከዛስ እንዴት ነው እየኖረን ያለነው? ገብቶሻል? እና ያ ሁሉ ሰው እያለ የልብሱን ጫፍ በነካሽ ጊዜ የደሟ ምንጭ ቆመ ይላል አይደል? ታርጌቱ የዘላለም ነው። ታርጌቱ የዘላለም ነው። ነገራችን የዘላለም ነው። ስለዚህ የዘላለምን አጀንዳ የተያዘበት ሰው ደግሞ የሆነ እንዴት ነው እንትን እንደማለት ነው። የአንድ ፕራይም ሚኒስቴር የአንድ ሀገር ፕራይም ሚኒስቴር ሆኖ ዝም ብሎ ወክ እያደረገ ምናምን የሆነ ቦታ ላይ ሲገኝ ፕራይም ሚኒስቴሩ ታዩ፣ የፕራይም ሚኒስቴሩን ታዩና የፕራይም ሚኒስቴር ልጅ የፕራይም ሚኒስቴር ልጅ ዝም ብሎ ኤኒ ቦታ ላይ ታገኘዋለሽ? አታገኙ። ለምን? ፖዚሽኑ አይፈቅድለትም። እኛ ሪፕሬዘንት የምናደርገው መንግስት አለ፣ አምባሳደሮች ነው። ገባሽ? አምባሳደሮች ነው። ሪፕሬዘንት የምናደርገው መንግስት አለ። የምንገኘው መገኘት ያለብን ፖዚሽናችን የሚፈቅድልን ቦታ ነው። የፕራይም ሚኒስትር ልጅ በምድር ያለው እኮ ፕራይም ሚኒስትር ልጅ እኮ መገኘት ከፈለገ እኮ ኤኒ ተራ ቦታ ላይ መገኘት ይችላል፣ ችግር የለው። መገኘት ከፈለገ እኮ ይገኛል፣ ግን ፖዚሽኑ አይፈቅድለት። አሁንም እኮ ጌታ አያስገድድሽም እኮ፣ ግን ፖዚሽናችን አይፈቅድልንም። ለእኔና ለእናንተ የሰጠን ፖዚሽን የማይገባ ቦታ ላይ እንድንገኝ አይፈቅድልንም። ተረዳሽኝ አይደለም? ስለዚህ ፖዚሽንን ማወቅ በጣም አሪፍ ነው። እግዚአብሔር ለእኔና ለእናንተ የሰጠንን ፖዚሽን ካላወቅን የማይገባ ቦታ ላይ ነው የምንገኘው። የተከፈለልንን ዋጋ ካላወቅን፣ የተደረገልንን ነገር ካላወቅን የሆነ በቃ ዝም ብሎ የማይመጥን ቦታ ላይ እንገኛለን። አውቶሪቲ ያለን ሰዎች ነን፣ ስልጣን ያለን ሰዎች ነን። የጨለማውን መንግስት ልንገዛ፣ የክፋትን ኃይል ከኛ ልናስወግድ አውቶሪቲ ያለን ሰዎች ነን። መንፈስ ቅዱስ በእኔና በእናንተ ውስጥ ያለ ሰዎች ነን። መንፈስ ቅዱስ እኮ ነው ያለብን፣ ለትግናገኞች የጌታ መንፈስ እኮ ነው ያለብን። የጌታ መንፈስ በእኔ ላይ ነው አይደለም? ያ መንፈስ በእኔና በእናንተ ውስጥ እኮ አለ። የጌታ መንፈስ ያለብን ሰዎች ነው። የጌታ መንፈስ ነው ሰው ኖሮበት እንዴት በማይሆን ቦታ ላይ ይገኛል? እንዴት የማይሆን ንግግር ያለብን እኮ የጌታ መንፈስ። ስለዚህ እንትን አጋፊ ሳይሆን የእውነት የምንነካ የእውነት የምንፈወስ የእውነት የእውነት የምንኖር ሰዎች ያድርገን እላለሁና እሷን ልጨምር ብዬ ነው ኮኪ። ይቅርታ፣ ቀጥይ ጥያቄሽ። ፖዚሽናችንም በጣም ትልቅ ነገር ነው የተናገረችው። ብዙ አልጨምርም፣ ይችኛዋን ግን ስትረስ አደርጋለሁ። ፖዚሽኑ ያወቀ ሰው፣ በአብ ቀኝ ያለ ሰው፣ ከክርስቶስ ኢየሱስ ጋር በአብ ቀኝ የተቀመጠ ሰው። በአብ ቀኝ ነው ያልኩት፣ ውብዬም እሱን ነው ያለችው። በአብ ቀኝ ያለ ሰው፣ ክርስቶስን የለበሰ ሰው፣ እንደዛ ነው የሚመላለሰው። ኮስተር እንበል እስኪ
ኮስተር ለያዝ ነው ነገር ለፍስፍስፍስፍስ አንበል ለፍስፍስ ክርስቲያኖች አንሆ in Jesus name ከህይወታችን ላይ ተመታይሁ ጸጋ ይረዳናል ይበዛልናል ይሄ እንኳን ማይረባው ከበዛልን እንዴ ዋናውን ከመረጥንማ ጸጋ ይበዛልናል ጌታ ይረዳል በእውነት ነው ምላችሁ ጌታ ኢየሱስ ይባርካችሁ ከታች ሆናችሁ ቁጭ ብላችሁ እየተማራችሁ ያላችሁ ሰዎች እየተጠቀማችሁ ያላችሁ ሰዎች ያየው ነው ከኮሜንታችሁ ተባረኩ ተባረኩ እርግጠኛ ነኝ የሚጠቅም ነገር ስለሆነ ይዘን የመጣ ነው እንደምትጠቀሙ እርግጠኞች ነን ምክንያቱም እኛ ከዳንን በኋላ ወደ እግዚአብሔር ያልሄድ ነው ወደ ሰማይ ወደ ያልሞት ነው ማለት በአማርኛ ቋንቋ ወደ ጌታ ያልሄድ ነው ለሰው ጥቅም ነው አይደል እንዴው ቢይ እኔ በሄድ ይሻለኛል አለኩ መርጦ እኮ ነው ይቀርው አይደል አዋራ ቦልስ ቢድ ግን በዚህ ብቆይ ለእናንተ ጥቅም ነው አለ ብቆይ ይሻለኛል ግን ቢድ ግን ቢድ በጣም በቀዛ ነው ይሻለዋል ግን አለ ለጥቅማችን ለኛ እዚህ ምድር ላይ አንድ ቀን ከነጋለን ለሰው ጥቅም ለትውልድ ጥቅም አጠገባችን ላለ ሰው ጥቅም ለጎረቤቶቻችን ጥቅም ለምድራችን ጥቅም ለቤተክርስቲያን ጥቅም ለዘመዶቻችን ጥቅም ለሚያውቁ ሰዎች ሁሉ ጥቅም በሶሻል ሚዲያ ባለን ነገር ሁሉ ኢንፍሉዌንስ አድርገን ጥቅመን ከዛ በኋላ ከሄድንም በቃ ሩጫውን ጨርሻለሁ ወይ እንደዚህ አይነት አካሄድ ገና አቋል ጀምርምኛ ምንም ኳል ጀመርንም እኮ WMMB ኮሜንትህን ወይም ኮሜንትሽን አይቻለው ደግመሽ አትጻፊ እረበሸን በቃ ጥሩ ነው ግጥም መጻፈ ጥሩ ነው መጻፈሽ አይተናል አይናለን እና ያለ በቃ thank you እናስ በኋላ ግጥሙን ትልናለሽ በቃ ሌላ አሜን ምናምን ሚል ወይም ደግሞ ታፕ ኮፒ ሊንክ አድርግ ወይም አርጊ ይሰለቻል አንድ ኮሜንት ሰላሳል በቃ አንብበና ሶ እንወስን ለማለት ነው ኮስተር እንበል ለማለት ነው ቆፍጣና እንሁን ለማለት ነው በቃ ለዚህም ለዘላለሙም የሚጠቅመን ነገር እንያዝ ለማለት ነው ሰውኮ የሆነ 20 ምናምን አመት ስፖርት ወጥሪ ሰርቻለሁ ይላል እዚህ ለሚቀረው ማለት ነው ለጥቂት ይጠቅማል ግን ተብሏል ለዚህኛውም ለዛኛውም የሚጠቅመን እንደሞ ብንይዘው ደግሞ መልካም ስለዚህ በጌታ ፍቅር ምን ጠይቀው ኮስታራና ቆፍጣና እንድንሆን ነው ለዚህ ነው ልቤ ጨክኗል አመልክ ወስኗል ኮስተር ብሎ መልካም ነብሎሃል መልካም ነብሎሃል በሆነ ነገር እያለፈች ስላልሆነ አይደለም እንደዚህ ያለችው ያለፈችበት ያለችው እሷ ታቃለች ግን ልቤ ጨክኗል ወስኛለሁ አንተን ለማምለክ አንተ ጋር ብቻ ለመጣበቅ ኮስተር ብዬ በጣም ነው ሞዶ ይመዝሙ መልክት ስለሆነ እና ኮስተርና ቆፍጠን እንበል ለማለት ነው ተባረኩ እግዚአብሔር ይባርካችሁ ብዬ ድንቅ በጣም ድንቅ መንፈስ ላይ ነው ያለነው ጌታ ኢየሱስ ይባረክ አሜን አንድ ወንድማችን እህታችን አባት እናት በዚህ ሰዓት ህፃናት ወጣቶች ከተጠቀሙ በቃ ደሙም እንደሚጠቀሙ እርግጠኛ ነኝ እኔ እግዚአብሔር ዝም ብሎ ንፋስ እየጎሸመን አይደለም ክብር ለመንፈስ ቅዱስ ይሁን ሶ በዚህ ሁሉ ውስጥ ወደ ጥያቄ ስገባ እንግዲህ ኳስ ተጫዋች ነበር ከዛ ደግሞ ብዙ አይነት ትምርቶችን ዘርዝረሽልናል አንድ እንኳን ወይ ሁለት አር ወይ ሶስት አር ላንዘረዝር ብዙ ሆነብን እግዚአብሔር የተመሰገነ ይሁን ስለዚህ ይሄ እሱን የተማርሽ አሁንም የተማርሽ ነው ወደፊትም እንደምትማሪ ነግረሽናል ከዛ ደግሞ ታገለግያለሽ ቻሪቲ ሌተር ያለሽ ቮለንተር ነሽ በተለያየ መልኩ ስለዚህ
እኔ አንድ ጥያቄ ልጠይቅሽ ነበር። ሴት ሆኖ ማገልገል ይቻላል ወይ የሚለውን ጥያቄ ልጠይቅሽ አሰብኩና፣ ሴት ሆነሽ ነው ይህን ሁሉ ነገር ያደረግሽው? አሁን ሌላ ትምህርት ውስጥ እንዳንገባ እንጂ ሰው የሚባለው ፍጡር ብዙ ጊዜ ተናግረነዋል። ሴት ታገልግል አታገልግል ምናምን የሚለውን በእግዚአብሔር ቃል አድርገን አስደግፈን ተናግረነዋል። እሱንም ባለፈው ጊዜ ከፓስተር ወግዬ ጋር እንደ ሴት አሁን ሴት ነው እንግዲህ ይዤ የቀረብኩት እግዚአብሔር ወንድና ሴት አድርጎ ፈጠራቸው ስለሚል ማለት ነው። እና ሴት ሆነሽ ነው ይህን ሁሉ ነገር እያደረግሽ ያለሽ። እና ወደ ህይወትሽ እንገባለን እንግዲህ። አግብተሻል ወይ? ከዛ ደግሞ እንደ አያይዤ ሴት ሆኖ ማገልገል ይቻላል? ከዛ ደግሞ ውብዬ የህይወት እንትኗ ለምን ያስፈልጋል ካልን ሲንግልም ከሆንሽ ሲንግል ነኝ ኦፍኮርስ ወደፊት አገባለሁ። ከዛ በኋላ ደግሞ ከገባሽን በኋላ ታገለግያለሽ፣ ከወለድሽን በኋላ ታገለግያለሽ። እንዴት ነው ይቻላል? እንደ ሲንግልም ይቻላል፣ እንደ አግብቶም ይቻላል፣ ከዛ የልጆች እናት መሆን ይቻላል። እንዴት ነው ምንድነው የምታስቢው ከዚህ በኋላ? ቢከዝ እዚህ ውስጥ ሲንግሎች ስላሉ ለማግባት እያሰቡ ያሉ ስላሉ ያገቡ ስላሉ የወለዱ ስላሉ ሲንግል ማም ስላሉ በዚህ ሁሉ ውስጥ ማገልገል ይቻላል ወይ የሚለውን ጥያቄ አያይዘሽ እንድትመልሽልኝ ፈልጌ ነው። እግዚአብሔር ሴት እሺ፣ አመኔናት ተባረክልኝ። እያገለገልሽ ነው ወይ ለሚለው ጥያቄ አዎ እያገለገልኩ ነው። ታገለግያለሽ ወይ? በደንብ አገለግላለሁ። መቼም መጽሐፍ የእግዚአብሔር ቃል ሲናገር ዳዊትን በዘመኑ እግዚአብሔርን ፍቃድ አገልግሎ አንቀላፋ እስከሚል እስከ አንቀላፋ ድረስ ጌታን አገለግላለሁ። ለምን ካልሽኝ ለዛ ስለተፈጠርኩ። የተፈጠርኩት ሽሮና በርብሬን ላሟላ አይደለም፣ አይደለም ኪሴን ፖኬት መኔ ልሞላ አይደለም። የተፈጠርኩት ኢየሱስን ልናገር፣ ኢየሱስን ለትውልድ ልመሰክር። ስለዚህ ታገለግያለሽ፣ በደንብ አገለግላለሁ። የማደራደርበት እውነት ማለት ነው አይደለም፣ ለዛ ስለተፈጠርኩኝ። ግን አገልግሎት የሚለውን ነገር ብዙዎቻችን ሜቢ ተዛብቶብናል፣ ወይም ደግሞ የተዛባ አንደርስታንዲንግ እንዳይኖረን ብዬ የምለው ነገር ምንድን ነው? ለምሳሌ ቤት ውስጥ ባሎችንም ሰፖርት ማድረግ ማገልገል፣ ልጆችንም በሚገባ እግዚአብሔርን እንዲፈሩ አድርጎ ማሳደግ በራሱ እኮ ማገልገል ነው። አይሽ አንዳንድ ሰው አገልግሎት ብለን ስንል አገልግሎት መድረክ ብቻ የሚመስለው ሰው አለ። አገልግሎት መድረክ ብቻ አይደለም፣ አገልግሎት ቤት ውስጥም ነው አይደል እንዴ? እንደውም አገልግሎት ከቤት ነው የሚጀመረው አይደል? ቤትሽ ላይ ያላገለገልሽውን ቤትሽ ላይ ያልኖርሽውን ነገር ውጭ ይዘሽ አትውጪ። ገብቶሻል አይደል? የእውነት ቤትሽ ላይ ማገልገል ስትጀምሪ ከቤትሽ የጀመረው ምንጭ ወደ ውጭ ይወጣል፣ ካልሆነ እግዚአብሔር የማይቆርጥረው። ስለዚህ አገልግሎት የሚጀምረው ከቤት ነው። አግብተሻል ላልሽው አላገባው፣ ግን ወደፊት ሳገባ ባሌን በደንብ ማገልገል ፈልጋለሁ፣ ተገዝቼ ማለት ነው። ገብቶሻል? እንደ እግዚአብሔር ቃል የእውነት ተገዝቼ ማገልገል ፈልጋለሁ። ልጆቼን በደንብ አድርጌ ልጅን በሚሄድበት መንገድ ምራው፣ ከሸበሸ መገል ጊዜ በዛ ፈቀቅ አይልም በሚለው እንደ እግዚአብሔር ቃል ማገልገል ፈልጋለሁ። አገልግሎት መድረክ ብቻ አይደለም። መነሻው አገልግሎት መድረክ አይደለም፣ መነሻው ቤት ነው፣ መነሻው ጓዳ ነው። እና አንድ ሴት እንዳለችው ማለት ነው፣ ሰውየው በቤተ ክርስቲያን ውስጥ ያገለግላል፣ በጣም ያገለግላል። እና ሲያገለግል ሴትዮዋን ሰላም ይነሳታል። ኮክዬ ሚስትየው ሰላም ይነሳታል። አይሽ ሰላም ይነሳታል፣ እረፍት ነው የሚነሳት። ነው ቸርች ውስጥ ግን ልክ ሲመጣ ሰውዬ ሁሌ ስለ ፍቅር ይሰብካል። አይሽ ስለ መዋደድ ይሰብካል። ሚስቱም ግን መቀመጫ መቆሚያ ነው ያሰጣት። እና ሰውዬ የሆነ ጊዜ ላይ ሲሰብክ ሰው ያጨበጭባል። እና ሴትዮ አሉ ፍራሿን ይዛ መጣች ቸርች ውስጥ እና እቺ መድረክ ፍቅር ካለው በቃ ኑሮዬን እዚህ ላድርግ ብላ
ፍራሻን ተሸክማ ጀግስ ይልሽ ቤት ውስጥ ያላገለገልሽውን አገልግሎት ውጪ ዘሽው አትወጪ ከቤት ነው የሚጀምረው ስለዚህ በቃኔን ከጠየቅሽ በደንብ ባሌ ማገልገል ፈልጋለሁ ወደፊት ለሚመጣው ባሌ በጣም መገዛት ፈልጋለሁ ላገለግለው ልጆቼን ላገለግል ፈልጋለሁ እንደ እግዚአብሔር ቃል ሳራኮ ጌታዬ ብላ እንኳን ትገዛለት ነበር ገብሻ ላይ አይደል ጌታዬ ብላ አሰሙ ሶ ከዛ የወጣ አይሽ ያንቺ ትዳር ሲፈወስ የሌሎች ይፈወሳል ያንቺ ትዳር ቤትሽ ሲቀና እኮ ነው ሌሎችን የምታቀኙ አይደል እንዴ ምንም ነገር የሚጀምረው ክርስትና ከራስ ነው የሚጀምረው ኦኬ ስለዚህ አገለግላለሁ አገለግላለሁ እንዳልኩሽ እኮ ሰዎችን ማገዝ እኮ አገልግሎት አይደል እኔ ለምሳሌ እንዳልኩሽ ነው በዚህ በሊቨርፑል በምኖርበት ቦታ ላይ ብዙዎችን አገለግል ነበር ገብሻ ብዙዎችን ማለት ነው አንዳንዱ አልቅሰው ሲመጡ አይዞሽ ብለሽ ሰፖርት አድርገሽ አንዳንዱ ተሰብረው ሲመጡ አንዳንዱ ሬፕ ሆኖ ይመጣሉ ተደፍረው የሚመጡ አሉ በተለያየ ሲቹዌሽን ውስጥ ሰዎች ይመጣሉ ገባሽ እነሱን ሰዎች ማገዝ በራሱ ቆም አገልግል ነው መጽሐፍ ቅዱስ ምን ይለዋል በእግዚአብሔር ፊት ማለት ነው ሙሉ መስዋዕት የሚለው በእግዚአብሔር ፊት ሙሉ አምልኮ ይለዋል በያዕቆብ መጽሐፍ ላይ ያለው ማለት ነው በእግዚአብሔር ፊት ሙሉ አምልኮ ይሄ ነው ይላል በእግዚአብሔር አፍ ፊት ሙሉ የሆነ አምልኮ ይሄ ነው ይልና አንደኛ ወላጅ የሌላቸው ልጆች ማገዝ ይላል ሙሉ አምልኮ እኛውን አገልግሎት ሲባል አገልግሎት በእግዚአብሔር ፊት ሙሉ የሆነውን አምልኮ ለማቅረብ አይደለም እንፈልገው በጌታ ፊት ሙሉ የሆነ አምልኮ ይሄ ነው ይላል በያዕቆብ መጽሐፍ ላይ ወላጅ የሌላቸው ልጆች ማገዝ አይደለም ከዛ በኋላ ደግሞ ምን ይላል ራስን ሰውነትን እድፋም ከሆነ ነገር መጠበቅ አይሽ ትቀደሻለሽ ከማይሆን ነገር ጋር ትርቂያለሽ ገብቶሻል አይደል ስለዚህ አገልግሎት መድረክ ላይ ብቻ አይደል ማይክ ይዞ ብቻ አይደል አገልግሎት በየቦታው ማለት ነው በቃ በየስፍራው ነውና ጌታ እንደሚረዳኝ አምናለሁ አይሽ ሰው የልቡ መሻት አይደል ጌታ የሚሰጠው ለዚህ የልቤ መሻት ቤቴን ማገልገል አገልግሎቴ ከቤቴ እንዲነሳን አሁን ሆኜ እንዴት እንደማገለግል ያገለግልኩ ነው ወጣቶች ላይ ሰራለው በጣም በጣም ማለት ነው እዚህ ባለውበት ማንቸስተር ላይ በጣም ብዙ ወጣቶች ላይ ነው የምሰራው በጣም ብዙ ማለት ነው ጌታ ይረዳኝ ያገለግልኩ ግን ካገባው በኋላ ከቤቴ ነው የምነሳ አገልግሎቴን ከቤት ያ ይቻላል ለምን ነው ማገልገል ይቻላል አግብቶ ማገልገል ይቻላል አገልግሎት ኤኒዌር ስለሆነ ላይፍ ስታይል ኤኒዌር ነው አሁን እንትን አልኩሽ እኮ ቅድም መጀመሪያ ስነሳ ብየሻለሁ ኮኪዬ እኛ ሁልጊዜ አገልግሎት የሚለውን ነገር ሁልጊዜ ከምን ጋር ሰፍተናል ከማይክና ከመድረክ ጋር ሰፍተናል እሱ ነው አሁን ችግር ይሁን አገልግሎት የሚባለው ከማይክና ከመድረክ ጋር የሰፋ ሰው ቁጭ ብሎ ወደ ሴት ልጅማ አታገለግልም እና ያምጭ መጻ የሰፋው አይምሮ የሰፋው ማይክና መድረክ ስለሆነ መጽሐፍ ቅዱስ ግን አገልግሎት ብሎ የሚለው ወይም ደግሞ ፉል የሆነ ነገርን ለእግዚአብሔር ማቅረብ ሙሉ መስዋዕትን የሚለው ያዕቆብ መጽሐፍ ላይ ሄደን ማየት እንችላለን ሙሉ መስዋዕትን አይደል ለእግዚአብሔር ማቅረብ እንፈልጋ ጌታን ማገልገል አይደል እንፈልጋ እናትና አባት የሌላቸው ልጆችን አግዝ ይላል ሙሉ አምልኮ ነው ይላል መጽሐፍ ቅዱስ ነው ገብቻለ አይደል ራስን ሰውነትን እድፋም ከሆነ ከዚህ ዓለም ነገር መጠበቅ ይልሻል አሪጎ አይሽ ከዛ ያለፈ ከዛ የወጣ ህይወት ገብቻለ አይደል ይሄዳል ደግሞ እግዚአብሔር ደግሞ ጸጋውን ሲያበዛልሽ እግዚአብሔር ደግሞ ነው እዚህ ቦታ ላይ ደግሞ ቃልን መናገር አለብሽ ሲልሽ ደግሞ ትናገራለሽ እና በደንብ ማገልገል ይቻላል በደንብ
እና ታዲያ ኢየሱስ ጌታ ነው የሚለውን የምስራች ወንጌል ዝም ብዬ ኢየሱስ ጌታ ነው ሳለል የኔ የዳንኩበትን መዳን ይዤ ቁጭ ብዬ ልቀመጥ ልቀመጥ? የሚድነውስ ትውልድ በጨለማ ያለውስ ትውልድ? ኦፍኮርስ አጠገቤ እንዴ አንድ ሰው እኮ አግኝተሽ እኮ ቁጭ ብለሽ ሻይ እየጠጣሽ የማያምን ሰው እኮ ኢየሱስ ጌታ ነው ብለሽ እኮ ትያለሽ፣ ወንጌል ትመሰክሪያለሽ፣ እያገለገልሽ ነው። አገልግሎትን ከማይክና ከመድረክ ጋር ከሰፋ ነው ነው ችግሩ። አገልግሎት ይገለገላል፣ ይሄ ጌታ ይነገራል፣ ይሰበካል፣ ይወራል፣ እንጨዋወተዋለን። ስለዚህ እኔ እሱ በሚለው አልስማማም። እንደዛ ነው ይቻላል። ደፍኔት ይቻላል። በደንብ ለዜቶቻችን ይነሱ። ይሄ ይዞኛል፣ ይሄ ይዞኛል፣ ይሄ ይዞኛል የሚሉ ቤታቸውን ያገልግሉ፣ ትዳራቸውን ያገልግሉ፣ ልጆቻቸውን ያገልግሉ። ከዛ ደግሞ ወጥተው ደግሞ ያለፈ ደግሞ ማገልገል ይቻላል። በማንኛውም ሁኔታ ውስጥ አቅም ካላቸው፣ ለምሳሌ አንዳንድ ሰው በዛ ያለ ልጆች ሊኖሩት ይችላል፣ አይደለም የማይወጣበት ሲቹዌሽን ሊሆን ይችላል። ኖ ማገልገል እፈልጋለሁ ብላ ባሏን ማስጨነቅ የለባትም። ገብቶሻል አይደለም? ልጆቿን ማገልገል ትችላለች፣ ቤቷን ማገልገል ትችላለች። ገብቶሻል አይደለም? ባልየው ወጥቶ ሜይ ቢ ቤተክርስቲያን መሪ ሊሆን ይችላል። ግዴታ እኔ ማብሬክ መጥቼ ማገልገል አለብኝ መሪ መሆን አለብኝ የሚል ህግ የለም። አየሽ፣ እሱ ሊያገለግል ሲሄድ እሷ ደግሞ ልጆቿን አየሽ፣ ልጆቹን ስትንከባከብ ቁጭ ብለ እግዚአብሔርን ቃል ስታስተምራቸው በምትሄድበት መንገድ ደግሞ ስትመራቸው ፓርት ኦፍ አገልግሎት ጌታ በዛ ደስ ይሰኛል። ዲፔንድስ ኦን ዘ ሲቹዌሽን ይወስነዋል። የስ ባለትዳርም ሆኖ ልጆችም ያላቸው ሆኖ ሲንግልም ሆኖ ግን የእናንተ እኛ ያለንበት እናንተ ያላችሁበት ሁኔታ ይወስናል። ግን ማገልገል አለብን። ደፊኒትሊ 100% ማገልገል አለብን። እንደውም ታይም የለንም፣ በደንብ ነው ማገልገል ያለብን። ስለዚህ አገልግሎት ልዩ ልዩ ነው። ትዳርን በአግባቡ ማገልገል፣ ባላችንን በአግባቡ ማገልገል፣ ልጆቻችንን በአግባቡ ማገልገል፣ አካባቢያችንን በአግባቡ ማገልገል፣ በሄድንበት ቦታ ሁሉ በአግባቡ ማገልገል አገልግሎት ነው። ሁሉም ሰው ፑልፒት ላይ ላይቆም ይችላል፣ ማይክ ላይ ጨብጥ ይችላል። ነገር ግን አገልግሎት ኤኒዌር ነው። ለምሳሌ አገልጋይ ባልኖሯት ወይም ደግሞ ሰርቶ የሚያመጣ እሱን ሰፖርት ማድረጉ፣ ለእሱ ስራን አቅልሎ መጠበቁ፣ ለእሱ መጸለዩ፣ ለእሱ እንዲማ እሱ አገልግሎት ነው። የጀርባ አገልግሎት ሆነ እንጂ አገልግሎት ነው። ሙሴን እኮ እጁን ይደግፉት ነበር አይደል? እነ አሮን እጁ ይዘረጋል፣ በደገበ ያገቡ። ዞሮ ዞሮ ምንድን ነው ማሸነፍ ነው አይደል? ግን የእነሱ ግን ሰፖርት ግን ዋነኛ ነበረ። ከፊት ይታያሉ ወይ አይታዩ? ግን እነሱ ከሌሉ ምን ይል ነበር? እጁን ይደክመው ነበር። ያወርዳል፣ ሲያወርድስ ይሸነፍ ነበር። ስለዚህ ሰፖርቲቭ ሚኒስትሪ የሚባል ደግሞ አለ። በተለያየ መልኩ ነው ሰው የሚያገለግለው ባይዘወይ። ስለዚህ በቃ እኔ ምንም ብሎ ብቻ መቀመጥ እንደሌለብን ነው ይህንን ለማለት ነው። ታንክ ዩ ሶ ማች ውብዬ፣ ዩ አር ብለስድ። ሴት ሆኖ ማገልገል ይቻላል፣ ወይም ደግሞ አግብቶም ሆነ ሲንግልም ሆኖ ሆነ ምንም ሆኖ ሆነ። እሺ፣ በአገልግሎት ውስጥ አንዴ ከይቅርታ ጋር እሺ። አሁን እንደውም እኮ በጣም ብዙ ጊዜ አሁን እኔ ባለውበትም በተለያየ ቦታ ላይ እየተቸገረ ያለው ሰው ካገባ በኋላ እንደውም እኮ ከቤተ ክርስቲያን ይጠፋል። አስተውለሽ ከሆነ እንደው እንኳን እኮ ማገልገሉ አይደለም ትዳሩልም አድርጎ ከቤተ ክርስቲያን የሚያጠፋው ስንት ሰው አለ። ስለዚህ አሁን ማገልገል ይቻላል አይቻልም፣ እሱን እንደውም ትተን እንደው ሰው ካገባ በኋላ እባካችሁ ወደ ቤተ ክርስቲያን ተመለሱ ማለት ይቻላል። በጣም ብዙ ሰው ከገባ በኋላ እግዚአብሔር የጸሎቱን መልስ በመለሰለት ማግስት ከቤተ ክርስቲያን ይጠፋል። ቅድም ያልኩት ማለት ነው። ብዙ ጊዜ ምቾቶቻችን ገብሻል አይደለ? ምቾቶቻችን ኮንፈርት
ቀጠር አርጎ እንትን ይለናልና ትላንት በጸሎት ስፍራው የሚገኝ ትላንትና ደግሞ በብዙ ማለት ነው እግዚአብሔርን ሲፈልግ የነበረ ወይም የነበረች ልክ ሲያገቡ ወይም ደግሞ እግዚአብሔር የጸሎቶቻቸውን መልስ ሲመልስ በዛው ያ ይጠፋሉ እና እንደው አታገልግሉ ምናምን ሳይሆን እንደው መባካችሁ አትጥፉብን ኑልን ነው የሚባለው። በአገልግሎት ላይ የነበሩ ስፔሻሊ ቤተክርስቲያን ውስጥ ያገልገሉ የነበሩ ሴቶች ሲያገቡ በዛው ጠፍቶ የቀሩ አይደለም ከአገልግሎት ከቤተክርስቲያን። ስለዚህ ተመለሱልን ታስፈልጉናላችሁ ነው። ተመለሱልን ታስፈልጉናል። አንደኛ ወደ ቤተክርስቲያን ተመለሱ፣ ሁለተኛ ወደ አገልግሎታችሁ ተመለሱ። መጀመሪያ ግን እናንተ ወደ ቤተክርስቲያን መመለስ ነው አስፈልጋችሁ። በዛው ነው መልእክቱ ማለት ነው። ኦኬ። ስለዚህ በሴትነትሽ ውብዬ እንግዲህ በአገልግሎት ውስጥ እንግዲህ ረጅም ጊዜ እዚህ ቲክቶክ ላይ እንኳን ከሁላችንም ቀድመሽ የነበርሽ ነሽ እና በሴትነትሽ የገጠመሽ እንዳትዘረጊ እንዳትወጪ እንዳትሄጂ ያንቺ ጥንካሬ ትጋት እግዚአብሔር የሰጠሽ ጸጋ እንዳለ ሆኖ ሙከራዎች አይጠፉም። ያው ጠላትም ስለሚያግዝ ማለት ነው። ከጠላት የበለጠ ግን አሁን ወንድምና እህት ሆኗል። ጠላት እንደውም ስራ ፈቶ የተቀመጠ ይመስለኛል እና ሞር የሚያግዘው ወንድምና እህት ነው። ላይክ ምን ልርዳ ያለ ነው የሚመስለው እና በጣም ነው የሚጠቀመው። መገፋቶች ሴት በመሆንሽ ነው። በአንደበት ባይሆንም እንደማትቺ ለማሳየት ብቁ እንዳልሆንሽ ለማሳየት ወይም ደግሞ ሴትነት በሚለው ነገር የገጠመሽ ነው ለማድከም ለማስቀውም ዋው የምትያቸው በሴትነትሽ ብቻ የገጠመሽ ነገር አለ? አዎ። ከፕሮፌሽናልነት አልሽና በሴትነትሽ by the way ሴትነትሽን በመቃወም የሚጀምረው ብየማም ነው። ከማህበረሰቡ ፊት ቤተሰብ ነው ብየማም። ምን ያደግንበት አስተዳደግ አለ መሰለሽ? ሴልጅ አቤቱ ጓዳ ሴልጅ ኪችን ሴልጅ ቢሎንግ ቱ ኢን ዘ ኪችን ገብሻል አይደለ? ተብለን ያደግነዋል ገባሽ አይደለ? ስለዚህ እኔ አሁን ለምሳሌ በፕሮፌሽናል እንዳልኩሽ ልክ ኳስ መጫወት ስጀምር አት ዘ ሴም ታይም ተቃውሞ ደርሶብኝ ያቃል። ተቃውሞ መጀመሪያ የጀመረው ከቤተሰቤ ነው። አሁን ወንድሜ ከሄደ በኋላ ተቃውሞ ከቤተሰቤ ጀመረ። ምን ተባልኩ? ሴልጅ አይደለሽ ወጥተሽ ምንድነው የምትራገጨው? እት ልጅ አይደለሽ አርፈሽ ተሰብስበሽ አትቀመጪማ። ገብሻለ? ፕሮፌሽናልሽን ራሱ ማካሄዳች because እት ልጅ ነሽ። እት ልጅ አንቺ ምንድነው የተፈቀደልሽ? ጓዳ ማብሰል። አንቺ ምንድነው የተፈቀደልሽ? እቤት ውስጥ። ስለዚህ ተጽኖ የሚጀምረው ከውጭ አይደለም ከቤት። አካባቢን ለመቀየር ቤትን መቀየር በጣም ወሳኝነት አለው። ቤታችን ካልተቀየረ አካባቢው አይቀየር። ለምን? አካባቢ የቤት ውጤት ስለሆነ። Yes. ገብሻል አይደል? አካባቢ ሁሉ ጊዜ የቤት ውጤት ነው። ኮሚኒቲ የአንድ ቤተሰብ ውጤት። ስለዚህ ሁሉም ቤቱን ነው መቀየር ያለው። ለልጆቻችሁ የምትሉት ለሚያድጉ ልጆቻችሁ የምትሉት እሱ ንግግር ካልተቀየረ አሁን እኛ ሀገር ማልስማማበት ተራቶቻችን በራሱ ገዳዮች ናቸው። ገብሻል? ሴት ቢሲ በዛ ምን ጠነዛ የሆነ ነገር ጠነዛ ልጅ አቦካው ለራት አይበቃ የሆነ ተራቶቹን ራሱ ካይሻቸው በጣም አደገኞች ናቸው። የሆነቴን ነው ምልሽ። በጣም እኛን ዳውን የሚያደርግ ገብሻል አይደል? አቅም እንደሌለ ፖቴንሻል እንደሌለሽ የሚያደርግ ነው እንትን ተራቶቹ በራሱ ገብቻል አይደል? ስለዚህ ቤት ነው የሚጀምረው። ሶ አንቺ ሴት አይደለሽ አርፈሽ አትቀመጭ ይመጣል። ስለዚህ ልክ ደግሞ ወደ ኮሚኒቲው ስትወጪ ደግሞ ኦብቪስሊ እኔ በፕሮፌሽናል ኳስ ጫወት በቃ ፕሮፌሽናልሽን ማካሄዳችን የሚመጣው ስድብ ራሱ
የሰዎች ምናባሽ ነገር ራሱ በጣም ሳይኮሎጂካሊ ዶሚኔት ያደርጋል። በጣም ከባባድ ሆነ ለሴት ልጅ እንኳን ማትናገራቸው ንግግሮች በጣም ዲስሪስፔክትፉል ሆነ በቃ ደስ የማይል ነገሮች ይገጥማሉ ገጥመው ያቃል። ግን ምንድነው ኮክዬ ቀድም ምን ያልኩሽ ነገር አለ ሁሉ ጊዜ ሰው ታርጌት ካለው ኦብጀክቲቭ ካለው ዴስቲኒ ካለው የት መድረስ እንደሚፈልግ ፕላን ካደረገ ያውቷቸዋል አይደለ? እሱን ካደረገ ግዴለሽ የሚመጣው ግራና ቀኝ የሚመጣው ምንም አይመስልሽ። እንደዛችኛ አንድ ምንድነች ጥንቸልነች በባለፈው አንድ ምሳሌ ነግሬሽ ነበር አይደለ? እንስሳት አጣፋች በኢንቦክስ ሳውራሽ በውስጥ ሳውራሽ ማለት ነውና አንድ እንስሳ አለችና ውድድር ላይ ናቸው እንስሳዎቹ ውድድር ላይ ናቸው። ከዛ በኋላ ይሮጣሉና ግማሹ ይሳደባል ፋን አለ እንትን የሚያጨበጭባለ ግማሹ ይሳደባልና ብዙዎቹ ይሳደባሉ ምናምንና እሷ ከሁሉም ጥሳ ሄዳ ትሮጣለች እና እየሮጠች ይሳድባታል። በጣም መጥፎ ነገር ነው የሚሏት ማለት ነው ያቺን እንስሳ። ከዛ በኋላ አንደኛ ትወጣና ከዛ ሚስጥሩ ምንድነው? የሁሉ ሰው እየተናገራት የሁሉ ነገር እየተባለች የሁሉ ኔጌቲቭ የሆነ ነገር እየተባለች ሚስጥሩ ምንድነው ተብሎ ሄዳ ስትጠየቅ አትሰማ። ጥያቄውን ራሱ አትሰማ። እንኳን ስድብ ጥያቄውን ራሱ አትሰማ። እና አይሽ ጋ ለአንዳንድ ነገሮቻችን አለመስማት ጥሩ ነው በጣም ጥሩ ነው። ኔጌቲቭ ጥንቸል ናት። የማይክ ታቋለች በቃ ጥንቸል ናት። ጉንዳን ምንላል? የጉንዳን ግን ይገርማል። ጉንዳን ጆሮ anyway ማንነቱ አይደለም ግን እሺ ዋናው ቁም ነገሩ ምንድነው? ክርስቲያን ሁሉ ጊዜ በመሮጫ ስፍራ ነው ያለው አይደል? ይናገራል እኮ ማንንም በውድድር ሜዳ ላይ ቢኖር ወይም ደግሞ አይደል ማንንም በውድድር ሜዳ እንደሚፈራው ባይታገል አይሽ ትግላለህ በሩጫ ሜዳ ላይ ነን በውድድር ስፍራ ላይ ነን አደሴም ታይም ትግላለህ እንደሚገባው ባይታገል ይልና የድሉን አክሊል አያገኝም ይላል። ድል ለማግኘት በሩጫ ስፍራ ላይ ሁሉ ጊዜ ሯጮች ነን። ሁሉ ጊዜ ግጥሚያ ስፍራ ላይ ነን ያለነው። እንደሚገባ መታገል ግን እኔና እናንተ ድርሻ ነው። እንደሚገባ ምን ታገለው እንዴት ነው ሲባል ስትሮጥ ስታገለግል አይዞ የሚል ላታገኝ ትችላለህ ወይ አይዞሽ የሚልሽ ላታገኝ ትችላለሽ። መታገል አለብሽ። ገባሽ? ከሶሳይቲው የሚመጣው ኔጌቲቭ የሆነ ቶት ሰብረሽ ነው መውጣት ያለብሽ። አንድ ያየሽው ደስቲ መልቀቅ ያለብሽ። የንስር ካራክተር ምንድነው? ንስር በጣም ወደ ላይ ተወጣለች ከሩቆና ግን ልትይዝ የምትፈልገውን ነገር በጣም ከሩቆና ታያለች። የሚገርምሽ ነገር ኮክዬ ከሩቅ ያየችውን ነገር ቦታው ላይ እስክትደርስ ድረስ ዲስትራክት የሚያደርጋት ነገር ቢኖርም ያየችውን ነገር ግን አትነቅልም። ሌላ ኦፕሽን አትፈጥርም። ሌላ አማራጭ አትፈጥርም። ሌላ ነገር ላይ አትልም። ከሩቅ ከመጀመሪያ ያየችውን ነገር ዳይሬክት ሊሄዳ የምታገኘው እሱን ነው ፒክ የምታደርገው። የሆነ ቦታ ላይ ደርሳ አማራጭ አትፈልግም። አሁን ችግሮቻችን እንነሳና ልክ መካከል ላይ አማራጮች ሲመጡ አማራጭ እንፈልጋለን። ያየነውን ይዘን ነው መሄድ ያለብን። ታርጌታችን ግባችን ገብቶሻል አይደለ? ልክ እኮ ከላይ ስትመጣ ማዕበሉ አለ ንፋስ አለ ገብቻ ላይ የሚመታት እንደዚህ አለኩ። ግን ነው ያየችውን ነው ሄዳ ፒክ የምታደርገው። መጀመሪያ ከርቀት ያየችው መጀመሪያ ስንነሳ የተነሳነውን ነገር ያየነው ምንድነው? ገባሽ? እኔ ፐርሰናሊ ኳስ ጫውት ያየሁት ነገር ምንድነው? ፕሮፌሽናል ተጫዋች መሆን ፈልጋለሁ። ለናሽናል ቲም መጫወት ፈልጋለሁ። ያየሁት እሱ ነው። እና ቻሌንጅ አልገጠመሽም ወይ? ድብና አርጎ ገጥሞኛል። ምን አይነት ቻሌንጅ? ብዙ አይነት ቻሌንጅ ሴትነትሽን የሚነቅፍ ብቻ ሳይሆን ሴትነትሽን የሚፈልግ ቻሌንጅ ይገጥምሻል። አየሽ? ግን ምንድነው? ኖ ክርስቲያን ሁሌ ምንድነው የሚል? ኖ
ኔጌቲቭ ነገር ኖ ጌታ ማይከብርበት ነገር ኖ መንፈስ ቅዱስ ማይከብርበት ነገር ኖ አይባልም ሁሉም ነገር እሺ አይባልም ሁሉንም ነገር አገበስሶ አይቀበል አይሽ ኖ የምትያቸው መንገዶች አሉ እምቢ የምትያቸው ነገሮች አሉና እዛ ያየሽውን ታርጌት ለመምታት ግቡን ለመምታት ኖ ማለት በጣም ኢምፖርታንት ነው ግብቻለ አይደል አንዳንድ ሰው ደረቅ ይልሻል አንዳንድ ሰው ብዙ ባህሪ ያወጣልሻል ዳስ ፋይን ዳዝንት ማተር አዝ ሎንግ አዝ መንፈስ ቅዱስ ከወደደውና አንቺ ደስን ካሰኘሽ ችግር የለውም እሱ አይደለም ቁም ነገሩ ምክንያቱም እኛ ያለነው somebody satisfied ለማድረግ አይደለም መንፈስ ቅዱስ የሚከብርበትን ነገር ለማድረግ ነው ስለዚህ ኖ ኤምቢ ለኃጢአት የሚቀርብን ነገር ኤምቢ አይሽ አንዳንድ ሰው እኮ ዲል የሚያደርገው እኮ ኮኪ እንተን አንቺ አርፈሽ ቤት ሻገቢ ምናምን ብሎ እኮ የኃጢአት ግብዣ እኮ ለማቅረብ እንፈልጎ ነው ብዙ አይነት እኮ እንትን አለው ገብቻለ አይደል ሴትነትሽን መጠቀም ይፈልጋል ግን ሴትነትሽን ላይክ ኖ የማይገባ ስፍራ ላይ መገኘት የለብን ማይሆን ቦታ ላይ መገኘት የለብን ስለዚህ የምትገኝበት ቦታ የህይወትሽን ነገር ይወስነዋል ደስቲኒሽን ይወስነዋል ስለዚህ ቻሌንጅ ገጥሞኛል በኳሱም በስፖርቱም በጣም ማለት ነው አት ዘ ሴም ታይም ደግሞ በእንዳልሽው በአገልግሎትም በጣም በጣም the most in my life challenge ayo kalkun be church ust ana lemenager hu lelo allo na be kwasus menal lemeselish kokiye professionist le hone sewoch yakabrushal proud yaragush onate nemish betam respect setushal even mangal le walk sitaregi we degmo በሆቴል ለምሳሌ ብዙ ጊዜ ሆቴል ነው የምናርፈው ትልልቅ ሆቴሎች ነው የምናርፈውና ሆቴል ውስጥ እንትምናምን በቃ የሚሰጡሽ ክብር ምናምን ይገርምሻል the most ማለት ነው እነቴ ነምሽ ውርደት የታየሽ ካልሽኝ እነት ለመናገር ቸርች ውስጥ እኔ personally the most ማለት ነው እና ዋጋ ትከፍያለሽ ግን በጣም ደስ የሚለው ነገር ልንገርሽ ጌታ ስሙ ይባረክ ጌታን አይተን ነው እምናገለግለው ጌታን አይደን ነው የምንኖረው ጌታን አይተን ነው እየኖርን ያለ ነው ስለዚህ የሰዎች ፊት መቀያየርና የሰዎች ሁኔታ የሰዎች አንቺን ማዋረድ አንቺን ከቤተ ክርስቲያን አያስቀርሽ አሁን በውጭም እንትን ላይ ትልቁ ችግር የሆነውን ነገር ልንገርሽ ብዙ ሰው ወደ እግዚአብሔር ቤት አይሄድ ለምን እገሌ ያጎረፈኝ ያኮረፈኝ እና አልሄድ አካሊት ፍይቷ በጣም ደስ አይልም ምንም ጥሩ ነገር እየሰጠችኝ አይደለም እና ከእግዚአብሔር ቤት ጋር አለ ስን ጊዜ ሆነክ 4 አመት ስን ጊዜ ሆነክ 7 አመት ከጌታ ቤት ርቆ ምን ሆነ አካሊት አኩርፋኝ እንዴ አዩ ሲሪየስ የኛ የእግዚአብሔር ቤት የሚለካው በሰንበት ፍይት ነው የኛ አገልግሎት የሚለካው በሚመጣ አይደለም አይሽ በዕብራውያን መጽሐፍ ላይ እኮ ይናገራል 11 ላይ አባቶቻችን ይሄ ወንጌል ለኛ እንዲደርስ በመጋዜ ተቆርጡ በእሳት ውስጥ የደደዱ በዘይት ውስጥ የተቃጠሉ ይሄንን ወንጌል ለኛ ለማድረስ እኛ እኮ ሰንበዲ ገላመጠኝና አንድ አመት ሙሉ ቸርቻ ላይ ደም ብለን ቁጭ ብለን ምን እንቀመጥ ተፋሮች ነን ኖአላ ገለግልም ብለን ሰውንም እግዚአብሔርን ማክሩፈን ቤታችንን ዘክተን እንዴ ይላል እኮ በቃ ምን አነካከኝ እንደው እኔ ምን አነካከኝ ምን አገባኝ ቤት ያልቀመጥ ሲሪየስሊ እንደዛ የሚባለው ወንጌል የለም ያነካካል አው ያነካካል ግን ስቲል ኢየሱስ ሊነገራልና ቻሌንጅ ብዙ ገጥሞኝ ያቃል በጣም ብዙ በጣም ማለት ነው ግን ጌታን የምባርከው ነገር ሁሉ ጊዜ ድል እየነሳልኝ አሜን ዛሬ እንደደርስ ግን አንድ ማምንበት ነገር ባለፈውም ላንቺ ብዬሻለሁ አይደለ ማንንም ሰው ሲነሳብኝ ማንንም ሰው ሲነሳብኝ እነት መልስ ለመመለስ አልሄድ ሁሉ ጊዜ ለመዋጋትም ለራሴ አልሄድ ለመሰለሽ በኔ ህይወት ላይ እግዚአብሔር ተዋጊ እንደሆነ አቃለሁ እግዚአብሔር በጣም ፌር አምላክ ነው በጣም ፌር አምላክ ነው አንቺ የገጠመሽን ቻሌንጅ አንቺ መዋጋት ስትጀምሪ እግዚአብሔር ላንቺ አይዋጋ እግዚአብሔር ዝም ይላል በገጠመሽ ቻሌንጅ ላይ አንቺ ዝምቲ ስትይ እግዚአብሔር ላንቺ ይዋጋል አይሽ ስለዚህ ምንድነው መጽሐፍ ሲናገር እግዚአብሔር ተዋጊ ነው ይላል ስሙ እግዚአብሔር ተዋጊ ነው ለኔ እንዲዋጋልኝ ግን እኔ ዝም ማለት አለብኝ
ገብቻለ አይደለም? እኔ የተዋጋው እግዚአብሔር ያዋጋልኝ። እኔ ዝም ምስል እግዚአብሔር ይዋጋል። ስለዚህ ለኔ የሚሻለኝ እግዚአብሔርን ይዋጋልኝ ነው። አባቴ እስገነልኝ እንዳለው ልጅ ማለት ነው። ህፃናቱ አንድ ላይ ተሰብስበው ቁጭ ብለው በጣም ብላቴኖች ናቸውና ቆሎ ይቀርባል። ቆሎ ይቀርብና ለሁሉም ህፃናት ሲከፋፈል ሁሉም ህፃን ዛቅ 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 ያረጋል። ከመካከለ አንደኛው አንሳ ሲባል እንቢ ያለ አላነሳ። ለምን ይባላል? አባቴ እስገነልኝ እንዴ? ላንተ ነው የተሰጣ አንተ ዘገን ይባላል። እንቢ ያባቴ እጅ ትልቅ ነው አለ። አይሽ ነገር የሆነ ወደ አባታችን እናዞረው ከሆነ የጌታ ይበልጣል። የጌታ እጅ ትልቅ እንዴት አርጎ እንደሚያድን እንዴት አርጎ እንደሚዋጋ እንዴት አርጎ እንደሚያስመልጥ እናውቃለን። ያውቅበታል። እሰገብሻለ እንዴት አድርጎ እንደሚዘግንል እንዴት አርጎ ትሪት እንደሚያደርገን ያውቃል። ስለዚህ እግዚአብሔር ታዋቂ ነው። ስሙ ደግሞ እግዚአብሔር ነው። ገብቶሻል አይደል? ስለዚህ ነገራችንን ለእግዚአብሔር ብንሰጠው ነገራችንን ለእግዚአብሔር ብናደርገው እንጂ ውጊያ የለም። በጣም ብዙ ውጊያ አለ አለ ግን እኛ በውጊያው መካከል ስንፍጨረጨር፣ አሁን በዚህ ሶሻል ሚዲያም ላይ እኮ እንደሱ ነው አይደል? ኮኪ ክርስቲያን አትንካኝ የሚባል ክርስቲያን ክርስትና የለም እኮ። ወደድሽም ጠላሽም ትነኪያለሽ፣ ወደድሽም ጠላሽም ትነኪያለሽ። ቁም ነገሩ ግን አንቺ ስትነኪ አንቺ ሪያክት የምታደርግበት ወይ ነው ከባዱ። ወደድንም ጠላንም እንነካለን፣ እነካለሁ። ገብቶሻል አይደለ? የኔ ሪያክሽን ግን ወሳኝነት አለው። አሁን የመንፈስ ፍሬ ያለባት የሚባለው ያኔ ነው። ልክ እኔን ሲነኩኝ እንደ ካድጉኝ እሱ ጋር ነው ችግሩ። ገብቶሻል አይደል? ምክንያቱም መነካት አይቀርም፣ ይነካሻል። ሲነካሽ ግን ገብቶሻል አይደል? ኖ ስትይ የትዕግስትን ፍሬ እያፈራሽ ነው፣ የመንፈስ ፍሬ እየታየብሽ ነው። ያኔ ደግሞ ምን ትባያለሽ? የክርስቶስ ደቀ መዝሙር ትባያለሽ። የኔ ክራይስት ደቀ መዝሙር የሚያስብለኝ ከዘፍጥረት እስከ ራእይ ማወቂ አይደለም፣ የመንፈስ ፍሬ ሲታይብ የኔ ደቀ መዛሙርት መሆኗችሁን ይላል ኢየሱስ። በፍሬያችሁ ያውቋችኋል ይላል። አይሽ ፍሬ ሊታይብን ይገባል። የመንፈስ ፍሬ የደግነት ገባሽ፣ የርኅራኄ፣ የዋነት ጌታ ኢየሱስን የሚመስል ህይወት ፍሬ ሊታይብን ይገባል። የእኔ ደቀ መዛሙርት መሆናችሁ የኢየሱስ ደቀ መዛሙርት መሆኔ ፉትስቴፔ ኢየሱስ በሚሄድበት መከታተል ገብቶሻል አይደለም? ጊዜው ሳይደርስ ኢየሱስን ገፈታትረው ጉድጓድ ሊጥሉት የነበረ ጊዜ ታስታውሻለች? ጊዜው አልደረሰም። ግን ምንድን ያደረገው ጌታ? በመካከላቸው ምንም እኮ አላለ። እንዴት አይነት በመካከላቸው አልፎ ሄደ ይላል። እሺ አልፈሽ ትሄጃለሽ። ሊገፈታትሩሽ ጉድጓድ ያደረሱሽ ጋር እግዚአብሔር ሲዋጋልሽ ምንም አት አልፈሽ ትሄጃለሽ። አሁን ግን ምንድን ነው? ሊገፈታትሩሽ ጉድጓድ አደረሰውሽ እግዚአብሔር ከዛ ሲከለክልሽ ምን ትያለሽ? እኔማ እግዚአብሔር ስላዳነኝ ነው እንጂ እናንተማ ብትሆኑ ብለሽ ስብከት ታወጫለሽ። ገባሽ? እግዚአብሔር ይዋጋል። ከሁሉ በላይ ደግሞ ሞቲቭን የሚያይ አምላክ እንዳለን መርሳት የለብን። በጣም ሞቲቫሽን የጊዜው ቼክ ይደረጋል። የውቤ ሞቲቭ ምንድን ነው የሚለው ደግሞ ኢምፖርታንት ነው። ስለዚህ ውጊያ አለ ብዙ ኮኪዬ፣ በሴትነት በምናምን እንዳልኩሽ በፕሮፌሽንም ብዙ ነገር ገጥሞኛል። ግን ጌታ ይባረክ፣ ጌታ ውጊያዬን እየተዋጋ እኔ ደግሞ እንደዛችኛ እንደ ጥንቸሏ ለሚመጣው ጩኸት፣ ለሚመጣው ነገር፣ ለማይገባው ነገር ማለት ነው፣ የማይገባውን ነገር ዴፍ በመሆን ባለመስማት እስካሁን እስካለሁበት ድረስ ሄጃለሁ። የሚመጣውን ዘመኔን ደግሞ ጌታ እንደሚረዳኝ አምናለሁ። አይሽ ለነገ አልልሽ፣ ግን ጌታ ግን ነገ እንደሚረዳ እናቀርባል። ያዕቆብ ላይ እንዳለው ማለት ነው፣ ነገ ወደዚህ ከተማ እንሄዳለን፣ እንነግዳለን፣ እናተርፋለን። እናንተ ተመልከቱ ይላል አይደል? ነገ የሚሆነውን አታውቁምና ይላል። በዚህ ፋንታ ግን ጌታ ቢፈቅድና ብንኖር ይህን እናደርጋለን በሉ እንደሚል፣ አይሽ ጌታ ቢፈቅድ ብኖር መልካም ይሆንልኛል፣ ፍጻሜ ደግሞ ያማረ ይሆናል ብዬ አምናለሁ። ጌታ ቢፈቅድልኝ እና ይሄ ነው። ክብር ለእግዚአብሔር ይሁን። ታንክ ዩ ውብዬ። በጣም እንግዲህ አስተማሪ የሆነ በደንብ ፈትፍቶ መንፈስ ቅዱስ በውብዬ በኩል እያጎረሰን ነው። ከኑ ከመኖር ከላይፍ ስታይል ማለት ነው እና
እንግዲህ እግዚአብሔርን ቃል ቆሮንቶስም ማርቆስም ዲምያልን ሰብካችሁ እንችላለን። ነገር ግን ከላይፍ የተጨመቀ ነገር ደግሞ ስንሰጥ አንድ ትንሴት ማብቃት ማንቃት በእግዚአብሔር መንፈስ እኛ አይደለንም እናነቀው እናበቃው የእግዚአብሔር መንፈስ ግን የሚቀሰቀስበት የተለያየ መንገድ አለ። አንዱ ይሄ ነው። ምክንያቱም ራሱ እግዚአብሔር ስለሆነ ይሄንንም የሰጠን ማለት ነው። ይሄንን አገልግሎትና መተን የላይፋችንን ጭማቂ ስንናገር አንድን ሰው እንደሚነካ ልብ እንደሚቀይር እርግጠኛ ስለሆንን ነው። የውስጣችንን እንዴ እኔ ራሴን አውጥቼ እዚህ ጋር ምዘረግፈው ለምንድን ነው የምንልበት ላይ አይደለንም ያለ ነው። ሁሉ ነገራችን የተገለጠ ነው። ስለዚህ ማንነታችን ይሄ ምንድን ነው የህይወታችን ዘይቤ ካስተማረ ደግሞ ተናግረነው እናንተን ለመጥቀም ምክንያቱም እዚህ ምድር ላይ ያለነው እንዳልነው ለመጥቀም ስለሆነ ነው እየነገርናችሁ ያለ ነው። ክብር ለእግዚአብሔር ይሁን። እንግዲህ በክርስትና ያው ከቅድም ጀምሮ ባይዘው የመለሰችልን ያለችው መልስ ለጥያቄው መልስ እየመለሰችልን ያለችው ላይፍ ስታይሏ ስለሆነ ትኩረት ወደ ኢየሱስ ነው። በቃ ቻሌንጅ በሴትነት ትኩረት ወደ ኢየሱስ በምናገለግልበት በሶሻል ሚዲያም ሆነ በአገልግሎታችን ላይ ያለ የተለያየ ማንም መገኘት የሌለብን ቦታ ትኩረት ወደ ኢየሱስ ከኢየሱስ ጋር የዋለ በምንም አይነት መልኩ ቻሌንጅ ሲገጥም ምን መልሰው መልስ ትኩረት ወደ ኢየሱስ እግዚአብሔር ይመልስ። ክፉን በክፉ በመመለስ አትሸነፍ እንደሚል ማለት ነው። ትኩረት ወደ ዞሮ ዞሮ አይናችንን እግዚአብሔር ላይ ማድረጋችን ብቻ ነው የምንወጣበት የመጀመሪያውም የመጨረሻውም መንገድ ነው። እስካሁን ድረስ ከተረዳ ነው ማለት ነው። ምንም የእሷ ኢንቮልቭመንት የለበትም። የእሷ ደ ኦንሊ የእሷ ኢንቮልቭመንት ያለው ፍቃዷን አሳልፋ በመስጠት ውስጥ ብቻ እኔ እፈልጋለሁ። ምክንያቱም ቅድም እንዳልነው እግዚአብሔር የፍቃድ አምላክ ነው። ፍቃዳችንን ብቻ ነው የሚፈልገው ለመስራት። እሱ ጨዋ ነው፣ ዲክታተራበት አይደለም ያለን። ያለ ፍቃዳችን ጉትት አድርጎ የሚሰራብን አይደለም አይደለም። ፍቃዳችንን በሰጠነው ቁጥር ግን ይጠቀምበታል። እንዳልኳችሁ ነው የመዳንና የመሞት እንኳን አቅም በፍቃዳችን ውስጥ የተወሰነ ነው። በቃ እንጂ ደስ ብሎ እንትን አላለም። ምረጡ ነው የተባለ፣ ይኸው ህይወት፣ ይኸው የሞት። ስለዚህ የሞትና የህይወት እንኳን በፍቃዳችን ከተወሰነ ኑሯችንም በፍቃዳችን ነው ማለት ነው። እዚህ ዛሬ ለምንድን ነው ይህንን የምታወሩን ካላችሁ እናንተ ፍቃዳችሁን እንድታስተካክሉ። ቀኔ ፍቃድ አንተ ነህ፣ አንተ ነው የምፈልገው። አስተምረኝ፣ ምከረኝ፣ አይደለ ምከር፣ ገስጽ፣ አስተምር እኮ ነው ያለ። አስተምረኝ፣ ምከረኝ፣ ገስጸኝ፣ ምንም አርገህ ብቻ ወደ አንተ አስጠጋኝ። በቃ ምንም አርገህ ወደ አንተ አስጠጋኝ የሚል የወሰነ ሰው ዛሬ ምንም ወደ እግዚአብሔር ሐሳብ በሚቀጥለው ዘመን ዛሬ እንግዲህ ለሚቀጥለው አመት ሁለት ቀን ሲቀረው ነው በፊት ለፊታችሁ ያለ ነው። ምክንያቱም እግዚአብሔር በታይም ዞን ውስጥ አይኖርም። በእኛ ዘመን ውስጥ ግን ማድረግ ያለበው በእኛ ዘመን ውስጥ ሆኖ ግን ይሰራል። እሱ ታይም አይገድበው፣ ታይም ዞን ውስጥ የለም። ነገር ግን ሰኞ ውስጥ ይገባል እኔ እናንተን በማለት፣ ማክሰኞ ውስጥ ይገባል እኔ እናንተን በማለት፣ የፈጠረው ፀሐይና ጨረቃና ፀሐይ ውስጥ ይገባል። ይገባና እኛ ውስጥ ገብቶ ለመስራት እኛ አቅም ውስጥ ይገባል እና ያንን ስናየው በተቻለ መጠን ፍቃዳችንን አሳልፈን ለመስጠት ይመቸናል ማለት። ክብር ለእግዚአብሔር ይሁን። እኔ ነኝ ዝም ብዬ እየተጣጣርኩ ያለው አይደለው ይሆን እንዴ የሚያስብል ነገር ሆነሽ እኮ እንደሆን እኮ ታውቂዋለሽ፣ እንደሆንሽ ታውቂዋለሽ እኮ እግዚአብሔር ለዛ ነገር እንደመረጠሽ ነገር ታውቂዋለሽ እኮ ካለው እንዲህ ላለ እግዚአብሔር ቃል ሲናገር እባብ ክፉ ነው ይላል፣ ሰው ደግሞ እጅግ ክፉ ነው ይላል። አይገርም? ሰው እግዚአብሔር ራሱ አይቶ አይቶ ሰውን በመፍጠሩ ተጸጸተ። እግዚአብሔር ነው ያልኳቸው እና ማንም አይደለም ወንድም፣ አካባቢ፣ ቤተሰብ ምናምን እና ከዚህ አንጻር ሲስተም ሰው ወንድም ቤተሰብ ወንድም ስል በጌታ ያለ
በዛ ምክንያት ደክሞሽ አቃል በደንብ ነው ያብራራሁት። እሱንና ሁለት ነገር አንድ ላይ ልጠይቅሽ። ደክሞሽ በቃ እንደ መዛሊ ነው ነገር ከዛ ግን ከዛ እንዴት ተወጣሽው? እሱ ነገር አው ያቃል ሲና ወይም ደሞ አይ ለቲን ትሻልሽ ግን እንዴት ተወጣሽው? አገልግሎት ላይ ሆነሽ ደግሞ በዚህ ጉዳይ ላይ ፌል አርጋቃለሁ ግን እግዚአብሔር ረዳኝ የምትይበት አለ ወይ? ደክሞሽ ያቃል ወይ? አገልግሎት ላይ ደግሞ በዚህ ጉዳይ ላይ ደክሞኝ ነበር እግዚአብሔር አነሳኝ እንዳልኩት ነው ከሁሉ ነገራችን ስለሚማሩ ማለት በጣም አውነት ነው። ኦኬ ደክሞሽ ያቃል ወይ? በጣም ብዙ ጊዜ ማለት አንዴ የማይደለም ሁለቴ የማይደለም በጣም ብዙ ጊዜ ማለት ነው። እንዴት ደከመሽ? ቻሌንጅ አሁን ስለ አገልግሎት አይደለም እናወራው the most painful እኔ ሁሉ ጊዜ ማለት ነው ሰው ጌታን ሲቀበል የመጀመሪያ ምንም እንደም ታቀያለሽ ክርስትና አልጋ ባልጋ ነው ለሚላችሁ አይደለም ማለት የመጀመሪያ ነገር አይደለም ውሸት ነው። ክርስትና አልጋ ባልጋ አይደለም ሆኖም ማያቅ ያማል የእውነቴን ነው የምልሽ ማለት በጣም ብዙ ጊዜ ደክሞኝ በጣም ብዙ ጊዜ አዝኝ ብዙ ጊዜ አልቅሽ ያቃል በጣም ብዙ ጊዜ ነው የምልሽ እና ብዙ ጊዜ ደክሞኝ ያቃል። ኦኬ አብረሽ የምታገለግያቸው ሰዎች በሌላ ዳይመንሽን ሲቀየሩብሽ መከራው ሲበዛ ቻሌንጅ ሲበዛ ይሄ ቲክቶክን ታዩ በመሬት መሬት ስለ መሬት ነው ማውራሽ መሬት ወርጄ በማገለግለው አገልግሎት ነው ምንሽና ወንን ለመናገር አሁንም በቻሌንጅ ውስጥ ነው ማልፈ ዳስ ዘ ሪያሊቲ ራይት ነው ያለፍኩበት ሆነ ከፍተኛ ቻሌንጅ ውስጥ ያለፍኩኝ ያለሁት እና ኢዚ አይደለም ይሄ አሁን እንደምናወራው አይደለም ኦነስሊ በጣም ነው የሚያመው በጣም በብዙ ዋጋ ነው የምታልፊው ማለት ነው እና ያደክማል እነት ያደክማል እነት ያደክማል ማለት ነው ግን እንዴት ተወጣሽ? ፐርሰናሊ በጣም ብዙ ሰው ጠንካራ ሴት ነሽ ይለኛል በጌታ ፊት ግን በጣም አልቃሻ ነኝ በጣም ማለት በጣም አልቃሻ ነኝ ቆይ በእነት የእነት ለመናገር ማለት በጣም አልቃሻ ነኝ በጌታ ፊት በቃ ነኝ በቃ ይው ታውቃለ እንዴት ተወጣሽ ለሚለው እያለፍኩበት ያለውን ነገር ታውቃለ እየተሰማኝ ያለውን መንፈስ ቅዱስ አንቺ ስታዝኝ ኮኪ ጠይቅሽ አንቺ ስታዝኝ ስታለቅሽ በጣም ተሰምቶሽ በጣም አዝነሽ መንፈስ ቅዱስ የሚስቅ ይመስልሽ? He's called like a person, yeah? Like a person, yeah? Feel ya? He's a person. Yes. Like. ስለዚህ የእውነት ነው የምልሽ የእውነት ለጌታ የእውነት ነው የምነግረው ለመሰለሽ እንደዛ የምልሽ እግዚአብሔር ሞቲቭን ያል የመጀመሪያ ሁሉ ጊዜ የምጠነቀቀው ሞቲቭ እንዳይበላሽ በእህቶቼ ላይ ያለኝ ሞቲቭ በወንድሞቼ ላይ ያለኝ ሞቲቭ እንዳይበላሽ የመጀመሪያ የምጠነቀቀው ነገር ሁሉ ጊዜ ማለት ነው ግን ያንን አልፎ መጥቶ እኔን ለሚጎዳ ነገር ያንን አልፎ መጥቶ እኔን ለሚሰብር ነገር ያንን አልፎ መጥቶ እኔን ለሚያሳዝን ነገር ያማልኩ ለኔ ያማል ግን ሪስፖንሲቢሊቲውን የሚወስደው ጌታ ነው ገብሽ? ግን እናግራለሁ በቃ ለጌታ እኔ ካንቺ ጋር እንደማወራ እናግራለሁ የእውነቴን ነው ማለት ስለዚህ በጸሎት ስፍራ ላይ በጣም አልቃሻ ነኝ የእውነት ምርር ብዬ ነው ማለት አልዋሽሽ
ብዙ ጊዜ እገጠመኝን ቻሌንጅ ለሰዎች አልናገር ተናግረኝ ማለቅ እንደዚህ ገጠመኝ አለልም ብዙ ጊዜ ያሉ ጓደኞች ያቃሉ አልናገር እንደማትናገሪም ነው የሚሉ ግን በጌታ ፊት በጣም አለቅሳለሁ እጮሃለሁ በቃ ኡ በቃ እኔ አልችልም እኔ ልጅ ካይደለም በቃ በቃ ለዚህ ነገር በቃ ጠርታኝ አይደለም ስለዚህ በቃ ወገን ተዋጋልኝ በቃ እንደፈለክ አድርግ ስለዚህ የምወጣበት መንገድ በጌታ ፊት በመጮ ወንን ለመናገር ማለት ጎበዝ አይደለም እንዴ ወጣለች እንደዚህ ገጠመኝ እንደዚህ ሆኛለሁ እናም ብዙም አይደለም right now ከፍተኛ ቻሌንጅስ ነው ያለፍኩ ያለሁት ቻሌንጁ ግን አገልግሎቴን እንዲያስቆመኝ አልፈቅድለት ምን አግሽ ነገር በቻሌንጅ ውስጥ ያለፍሽ አገልግሎትሽን ያቆምሽ ቀን አንድ ስቴፕ ባክ ያረጋሽ ሊያገኝሽ ማለት ነው ጣላት ገባሽ ቻሌንጁ ይኖር ተቀጥያለሽ መከራ ይኖር እንቀጥል ዋና ቁም ነገሩ የገባውበት ቻሌንጅ ግን እንዳልኩሽ ሞቲቭ ያልተበላሸ ለወንጌል ይሁን እንጂ ጌታ ከኔ ጋር እንደሆነ 100% እርግጠኛ ነኝ ይሄ ልበልሽና አልጨርስ ሲድራቅ ሚሳቅ አብደናጎል ታስታውሻለሽ ለተቀረጸው ምስር ስገዱ ተብሎ ጥሪ መጣላቸው ከዛ ኖ አለ ኖ አለ ምክንያቱም ስግደት የሚገባው ጌታ ስለሆነ ከዛ ምን አደረገ ወደሚነደው ሰው ቶንሳት ከተታቸው አ ቢግ ቻሌንጅ እኮ በጣም ቻሌንጅ ግን እዛ ውስጥ ሲገቡ ግን ለጽድቅ ለቅድስና ኖ ብለው ነው ከኃጢአት ጋር ልተባበርም ብለውን አይሽ ከኃጢአት ጋር ልተባበርም ብለሽ እሳት ውስጥ ልገቢ ትችያለሽ ከኃጢአት ጋር ኖ ብለሽ ከእግዚአብሔር አጀንዳ ጋር ከእግዚአብሔር ፍቃድ ጋር ወግነሽ እሚገድል የሚመስል ሌሎችን የሚበላ እሳት ውስጥ ልገቢ ትችያለሽ ደፈኒቲንግ የገባንባቸው እሳቶች ጸጉራችንን አያቃጥለንም ልብሳችንን አይነካም የገባንበት እሳት ከጌታ ጋር ይሁን እንጂ እየለየ የታሰርንባቸውን ገመዶች ብቻ እየበጠሰን ነው በእሳት ላይ ወክ እንድናረግ የሚፈቅድልን ኮኪ እሳት ውስጥ እኮ ሲወረውሯቸው የሚወረውሯቸው ሰዎች እሳቱ ሳይነካቸው እንፋሎቱ ነክቷቸው እንፋሎቱ እኮ በልቷቸዋል በእንፋሎቱ ብቻ እኮ ሞተዋል አየሽ እነ ሲድራቅ ሚሳቅ አብደናጎል ግን እግርና እጆቻቸው ታስረው ነው የገቡት ገብቶሻል አይደለም? ሶስት ሆነው ገብተው አራት ሆነው ወክ የሚያደርጉ እግርና እጆቻቸው ታስረው ጸጉራቸው ሳይበላ የታሰሩበትን ገመድ ብቻ የሚበላ ምን አይነት እሳት ነው? እየለየ የሚበላ ወይም ደግሞ አንበሳ ትራስ የሚሆንለት የተራበው አንበሳ ሊያስገባ ሲል አስገቢውን ከላይ የሚይዝ አንበሳ ከእግዚአብሔር አጀንዳ ጋር ግን የሆነ አንበሳ ትራስ ሆኖልሽ ታድሪያለሽ ያለንበት ነገር የሚባላ ሳይሆን ቀርቶ አይደለም ግን ሜክ ሹር የገባሽበት ጉርጓድ እዛ ቦታ ላይ ስትገቢ ለወንጌል ብለሽ ነው ወይ ለጌታ ነው ወይ ሞቲቭ አልተበላሸም ወይ ገባሽ ሞቲቭ ካልተበላሸ ቀን ከወንሽ እነቴ ነው ምንሽ ቀንነት ቀን ከወንሽ አይሽ ዳንኤል እኮ ከተቱት አንበሳ የተራባ አንበሳ ውስጥ ወረወሩት አንበሳው በቃ እየነጠቀ ይበላል እኮ ዳንኤል ግን ነው ነው እንዶ ምን እየተቃጥፉ እናምን እንዳያደርጉት ማሳጅ እየሰጡት ለአምላኩ የጀገነ ለአምላኩ የቆረጠ ፌለሪቲ የለም አለ አንደክምም እንደክማለ አሁን ያገጥመንም ብዙ ቻሌንጅ ይገጥመናል ፐርሰናል ይገጥመናል ግን እምገባበት ቻሌንጅ ለራሴ ጥቅም የሆነ ለራሴ ስጋ አምሮቴን ማስፈጸሚያ ወንጌልን እየሸቃቀጥን አይሆን እንጂ ፒውር ለወኛ ወንጌል በእውነት ኮኪ እግዚአብሔር ይቆማል እግዚአብሔር አሜን ለኛ ይቆማል እሳቱ የታሰርንበትን እንጂ እኛን አይነካል አንበሳው ወርዋሪውን እንጂ እኛን አይነካልም አይበላም ጉድጓድ ስር ከከተቱት በኋላ ሁሉ ጊዜ ሳስባለውና
ንጉሶ ሺህ ዓመት ንገስ ብሎ ቅንነቱ ታይቶበት እናወጣ ሲለው ጉድጓድ ስር እንዴት አሁን መሰላል ካወረዱ ያው እንደለመደው አንበሳው አራጁንም ይጠልፈዋል። ወይ አንበሳው ራሱ መሰላል ሆኖ ነው ያስወጣው እንጂ ለዳንኤል ገብቶሻል። ትራስም ሆኖለት መሰላልም ሆኖ አስወጣው እንጂ ወደ እነዛ አንበሶች የሚጠጋ የለም። ግን እግዚአብሔር ከኛ ጋር አይሆን እንጂ የምንገባባቸው ነገሮች ሁሉ መውጫ አለው፣ መንገድ አለው። እና ብዙ ጊዜ ደክሞኝ ያውቃል፣ ብዙ ጊዜ ዝግ ያውቃለሁ። የሆነ ታይም እንደውም በጣም ቻሌንጁ ከመብዛቱ የተነሳ ይነዋት እስቲ ቆይ ትንሽ ጊዜ ላቋርጥላቸው አገልግሎት፣ እስቲ ትንሽ ጊዜ ላቁም ብዬ አውቃለሁ። እውነት ለመናገር ብዬ አውቃለሁ፣ አስታውሳለሁ። ሁለት ሳምንት እስቲ ቆይ ትንሽ እረፍት ላድርግ ብዬ ሁለት ሳምንት ቸርች ሳልሄድ ቀርቼ አውቃለሁ። ግን መንፈስ ቅዱስ በጣም የወቀሰኝ ይሄ ትክክል አይደለም ብሎ መንፈስ ቅዱስ ተናግሮ፣ እውነቴን ነው የምልሽ። ስለዚህ ነገሮች ያማሉ፣ ግን ክርስትና አልጋ ባልጋ አይደለም። የሚመጣብንን ቻሌንጅ እየተዋጋ በውጊያ ስፍራ እንዳለ ኤፌሶን መጽሐፍ ላይ እንደተጻፈው በውጊያ ስፍራ እንዳለ ወታደር እለት እለት እየተዋጋ የድል አክሊላችንን ለመያዝ እንቀጥላለን እንጂ ደከመኝ ብዬ መሀል ስቆም ያው በሩጫ ህግ መሰረት ኳሊፋይድ በቃ ዲስኳሊፋይድ ነው ምትሆኝ ደግሞ ስቀቆምሽ ማለት ዲስኳሊፋይድ። ስለዚህ ክርስቲያን በቃ ሁል ጊዜ ወደፊት ለፊት ነው እና ብዙ ገጥሞኝ ያውቃል። አንድ በአንድ መጥቀስ አልችልም በሶሻል ሚዲያ ስለሆነ ያ እግዚአብሔር የተመሰገነ ይሁን አለ። ግን ደግሞ የሚያሻግራል ነው በአጠቃላይ አለ፣ ግን የሚያሻግራል። የያዝነው አያስበላም፣ ጢስ ጢስ እንኳን አልሸተቱም ነበር ይላል። አይገርም? ምን ክብር ለእግዚአብሔር። በእውነት እግዚአብሔር የተመሰገነ ይሁን። ሁለት ጥያቄዎች ብቻ ናቸው የቀሩኝ። ከዛ ጸልይልንና እዚህ ውስጥ ያላችሁ ሰዎችን አንድ ሁለት ጥያቄ ይቀበላለሁ። ከዛ በኋላ እግዚአብሔር ስለሰጠን አመስግነን ጸልየ እዚህ ውስጥ ላሉ ሰዎች ለወሰኑ ሰዎች ጸልየን መወሰንም ላቃታቸው ሰዎች ጸልየን ኢንካውንተር እንግዲህ በህይወታችን ውስጥ የተለያየ ጊዜ ኢንካውንተሮች ይኖሩናል እና ኢንካውንተር ከጌታ ጋር የነበረሽ ኢንካውንተር፣ ያው ብዙ ኢንካውንተሮች ሊኖሩ ይችላሉ፣ ግን ታስታውሹ ኦር ደግሞ ታስታውሹ ሳይሆን ይህም ብነግራችሁ የምትይው ኢንካውንተር የሚያስቀጥለን ያው እሱ ስለሆነ ማለት ነው እና እንደው ስለሱ ብትነግሪን ኖሮሽ ያውቃሉ አያልልም፣ ግን እንዴት ነበር? አወዜት ይህንን በደንብ ሰዎች እንዲሰሙና እንዲጠቀሙ ስንኖር ደግሞ ኢንካውንተሮች እንዳሉን ኮንሽስ ሆነን ማወቅና ማየት እንዳለብን ህዝብ እንዲያውቅ ከጌታ እሱን ነው የምለው። አያይዤ ሁለቱንም አንድ ላይ ልጠይቅሽ፣ ኢንካውንተር ወይም ይህን ንገሪንና ያኛው ቀጥልበት፣ ግድ የለም ይሄ የሚደረብ ጥያቄ አይደለም። እየጻፍኩት ነው ባይ ዘ ወይ ጥያቄ ሽንን እስኪ ቶም ደብተርም ስላለኝ። እሺ ኢንካውንተር ኖሮሽ ያውቃሉ አለልሽም እንዳልኩሽ አወዘት እሺ በኮመንት ላይ ብዙ ጊዜ ደጋግማችሁ ጥያቄ አለኝ የምትሉና ከቶፒኩ ጋር ማየድ እንደ ቤቴ ልበላቸው አንፈቅድም ከቶፒክ ጋይድ ምናምን የምትሉ ማለት ነው። እና
የዲቤት ቤት ምናምን ስላልሆነ ዲቤት ቤት ሄዱና ጠይቁ። ለእኔ ደግሞ የጠየቃችሁትን ጥያቄ ኮኬት ይዘዋለች። ሆፉሊ የጠየኩትን ጥያቄዎች ይዘሻቸዋል ብዬ አስባለሁ። So encounter. ያው ማለት በላይፍሽ ስትኖሪ ብዙ አለ፣ በጣም ብዙ ማለት እና ልመለስ ወደ ኳስ ከተፈቀደልኝ ለመለስ እሺ። ኤፉ የምትባል እህታችን ከታች አሁን ገና ያየዋት ማለት ነው። ብዙ አሉ ቸርች ውስጥ ፊዚክሊ በጣም የምንተዋወቅ በአካል በብዙ አብረውኝ የሚያገለግሉ የነበሩ ማለት ነው። እና እንትን ደስ ይላል፣ ክርስቲያን ግልጽ የሆነ ህይወት ሲኖረው ደስ ይላል። ኮክዬ አዎ፣ በደንብ የሆነ በቃ ግልጽ የሆነ በቃ ሁሉም ሰው የሚያውቀው ማለት ያልተደበቀ ህይወት ምናምን ሲኖር ደስ ይላል። እና ብዙ አሉ እዚህ የማውቃቸው ፊዚካል የሚያውቁኝ በአካል የሚያውቁኝ ማለት ነው። እና ገብተው መጠየቅ የሚችሉ ገብተው ደግሞ መናገር የሚችሉ ብዙዎች አሉ ማለት ነው። በኳሱ ልጀምርና ከመጀመሪያ በፊት አንድ ገጠመኝ ልንገርሽ። ያልኩሽ የጸሎት ግሩፕ አለ አይደለ? የፋሬስ የሚባለው ማለት ነው። እና ገጠመኝ ስላልጠየቅሽ እና ያረፍነው ኢትዮጵያ ሆቴል ላይ ነው። ኢትዮጵያ ሆቴል ላይ ከዛ ኢትዮጵያ ሆቴል ላይ እንትን ትሬሊንግ ሰርተን ምናምን ጨረስን እና ኮክዬ፣ ከዛ ማታ ላይ ከሶስት ሰዓት ተኩል ወይ ከአራት ሰዓት በኋላ ደፍኔትሊ ከአራት ሰዓት በኋላ ከሩም መውጣት አይቻልም ይባላል። እና ያው ይሰማሉ፣ ከሩም መውጣት አይቻልም ይባላል። ከሩም መውጣት አይቻልም እና ሩም ውስጥ በዛ ኢትዮጵያ ሆቴል ላይ ሁለት ሰው ማለት የራሳችን ማለት ነው ሩም አለ። ሁለት ሁለት ሰው ሆነ እንትን እንላለን ማለት ነው። ከዛ ልክ እኛ መውጣት አይቻልም ተብሎ ልክ አሁን ሁሉም ሲተኛ እኛ የጸሎት ታይም አለ፣ ስፖርተኞች ማለት ነው። እና በጣም ጸጥ ያለ ነው፣ ዝም ያለ ነው ማለት ነው። ያው ኢትዮጵያ ሆቴልን የምታውቁት አይደል ነው፣ ከላይ ዝም ያለ ነው። እና ከዛ ለጸሎት ተሰበሰብን እና አስቢው 10 ሰዓት 4 ሰዓት በኢትዮጵያ ነበር 10 ሰዓት ምሽት ማለት ነው። ማታ ላይ ማለት ነው። እና ወደ 7 እና 8 አዳዲስ ሰዎችን ጨምረን ስፖርተኞችን ቀጥረን ምናምን እና ቼክም ያደርጋል። ይሄ ከጉጪ ነው፣ በፍጹም ነው የማይፈቀደው። ተኙ ተኙ ነው በቃ። የመኝታ ታይም ነው፣ ከክላስ ሻቶች። ከዛ ተሰባሰብም ማለት ነው። ይሄን የምናደርገው ግን ዴይሊ ነው፣ ማታና ጠዋት። የጠዋቱ ይፈቀድልናል፣ ሌሊት ስለሆነ ችግር የለውም፣ ከብሬክፋስት በፊት ማለት ነው። የማታው ቀን ሲሪየስ ነው፣ መተኛት አለብን። ገባሽ ኮክዬ? ከዛ ተሰባሰብን እና ኦልሞስት ሌሊት 00 ይሆናል 12 ሰዓት ምናምን እና እየጸለይን ነው። አስቢ ጸጥ ብሏል። ኃይለኛ ጸሎት ስለሆነ አጋንንት ጩኸ። እሺ ወዝ ኤክስፔክትድ። እሺ አይለ የጸሎት ላይ ጸጥ ያለ ነው፣ ሆቴሉ ጸጥ ያለ ነው። ነጮች ነው የሚያርፉበት ምናምን። አት ደ ሴም ታይም ደግሞ እኛ ከክፍል መውጣት አንችልም፣ ተቆጣጣሪ አለ። ተኙ ተብለናል፣ ሁሉም ተጫዋች ተኝቷል። እኛ እንግዲህ በእውነት ነው የምልሽ ስንሄድ ራሱ ጫማችንን አውልቀን ምንጣፍ ስለሆነ እንዳይሰማ ቀስ እያለን ወክ ራሱ የምናደርገው ማለት ከቤት ስንወጣ ቀስ ብለን ሩማችንን ቆልፈን ለሊት ልጅቱን ደግሞ እኔ ነኝ ሻት ይመጣዋል የራሴ ማለት ስታምሳለ ያለው ዛባ ብዙዎቻችን ብቻ ነበረን እና ከዛ ተንበርክከን እየጸለይ
አጋንቱ ውሃ ብሎ ጮኸ። ሲጮህ አስቢው፣ አንደኛ ዝምታው በራሱ ያስደነግጣል፣ የቤቱ ዝምታ በራሱ። ሁለተኛ ልጆቹ ደረገ፣ አንደኛዋ ጠረጴዛ ላይ ትወጣለች፣ በየሰስም ያለች አንደኛ አልጋ ላይ አንደኛ አፏን ለመያዝ ማለት እና እኛ የሚያሳስበን ያጋንቶ አይደለም። እኛ የሚያሳስበን እሱ ጮሆ እኛ መያያዛችን ነው የሚያሳስበን። ገብቻል አይደለ? እና ብቻ ያ ጌታ ይባል ተጸለየ እና የመጀመሪያ ግማሹ ጸሎቱ በኢየሱስ ማንም አይስማ። አንዳንዱ ይጸለያል ማለት ነው። አንደኛው የጸለያችው እግዚአብሔር እዚህ ሆቴል ላይ ያሉትን ሁሉ የአዳምን እንቅልፍ ጣለባቸው ትላለች። እና ጌታ በብዙ ታምራት በብዙ ድንቅ ብቻ በመካከላችን ሆነን ለመናገር ብዙ ነው ጌታ ሲሰራ የነበረው ማለት ነው። በዛ ባለፍኩባቸው መንገዶች ላይ ብዙ አይነት ሲቹዌሽኖች ገጥሞናል፣ ብዙ ማለት ነው። ግን ያው ቸርች እኮ ቢሆን ወይም ደግሞ ኖርማል የሚመች ቦታ ቢሆን እኮ ማለት ወዶ ነው ሊጮ ነው ግዴታው ነው። ግን እዛ ቦታ ላይ ገብቻ ስንት የሚጮበት ቦታ እያለ ለሊት ጠብቆ እኛ ማሰጣ ነው አመለጣችሁ፣ እኛ ማየት እናመልጣለን። እና ልክ ጠዋት ቁርስ ላይ ብሬክፋስት ላይ ስንወረድ ሁሉም ይባባላል ማለት ነው። እና እንደዚህ ቁጭ ብለን ሁላችንም እንዲህ አንድ ቦታ ላይ ነው የምንቀመጠው። ከዛ እናንተ ማታ ግን ድምፅ ጩኸት አልሰማችሁም ይባላል። የሆነ ጩኸት እኮ እየተጮኸ ነበር ምናምን ይላሉ ስፖርተኞቹ ማለት ነው። እኛ ጸጥ እንተያያለን ማለት ነው። ምን ይባላል ያዳ እንደዛ ነው። አደ ሴም ታይም ከፍተኛ ያጋንንት አሰራር አለ በስፖርቱ ዓለም ላይ ከፍተኛ ከፍተኛ ነውና እግዚአብሔር ብዙ አዳዲስ ነገሮችን ያስለምደን ነበር። ብዙ አዳዲስ ነገሮችን በእውነት በጣም ብዙ አዳዲስ ነገሮችን ማለት ነው። እና አንዳንዴ እንዴት ልበልሽ፣ ጫማሽ ይጠፋል፣ የሆነ ትጥቅሽ ይጠፋል፣ ያጋንን ታሰራለም ማለት ብዙ ነገር ማለት ነው። በጣም ብዙ ነገር ይሆናል። እኛ ደግሞ ቸርች ስንሄድ በቃ ጌታ ይናገራል። ጌታ በስነስርዓት ይናገራል። እና የእውነት የታመሙ ፊዚክሊ እንደዚህ በጥንቁልናው በአጋንንቱ አሰራር ምናምን ፊዚክሊ የታመሙ ሰዎች ነበሩ የእውነት ማለት ነው። ግን በዛ ሁሉ ውስጥ ግን እግዚአብሔር ጣልቃ እየገባ ብዙዎችን ታድጓል። ግን ማወቅ ያለብን አሁንም ድረስ አጋንንት በጣም በኃይል ነው የሚሰራው እዛ ቦታ ላይ ጋየሽ። በጣም ትልልቅ ሯጮችም ነበሩ እኮ በጣም ጌታን የሚያውቁ የምታስታውሽ ከሆነ እንደውም አንዲትም ሯጭ ነበረች እንዲህ የተደገመ ያጋንንታ ብዙ አለ። በብዙ ክርስቲያኖች መንፈስ አድርጎ አውሻይን አድርገው እንዳይወጡ ጌታ በእነሱ እንዳይታይ በጣም ብዙ ይደገማል። በጣም የአጋንንት አሰራር አለና ጌታ በረዳን መጠን በነበርንበት ታይም እና ሲዝን ጠላት በዛ ዘመን እንዳይሰራ አድርገናል ብለን እናምናለን። በብዙ ጾም እና ጸሎት በብዙ እግዚአብሔርን በመፈለግ እና አሁንም ግን ያው የአጋንንት አሰራር ብዙ አለ፣ በጣም ብዙ ማለት ነው። እና ይሄንን ነው። ሌላ ምንድን ነበር ያልሽኝ? አንድ ጥያቄ ንጠየቅሽ ሁለት ጋ የተጠየቅ ኢንካውንተር ከጌታ ጋር ያለሽ ኢንካውንተር መነካት ነው የጠየኩሽ። እና ከታች ያለው ከታች የጠየቁትን ጥያቄ ግን እኔ በየቀኑ እንደዚህ አሁን ለቁጥር እንዲመች ብዙ ጊዜ ስንት ሰው ዳነ፣ ስንት ሰው እጅ አንዳንድ ቁጥር አወጣ፣ ስንት ሰው ጌታ መቀበል ፈልጋለሁ አለ ምናምን ብዬ እላለሁ እዚህ ላይ። እሱንም በቁጥር እዛ ጋር እንዲህ አይነት ይሄን ያህል ሰዎች አሉ ስለዚህ ጌታን እንላለን። ግን አሁን እዚህ ጋር ታች የጠየቁት ጥያቄ ከዚህ በፊትም ጽፋልኝ ነበረ፣ ስክሪንሻት አድርጌ ልኬልሻለሁ ገልጌ። በመጀመሪያ ደረጃ እንደዚህ ላድርገው፣
እዚ ቲክቶክ ላይ ስንት አመት አገለገልሽ? ኦልሞስት 3 አመት ከመናምን በቃ ለክ ቲክቶክ ሲመጣ 3 አመት ከመናምን አገለገል ወደ 4 የተጠቃሉ መሰለኝ 3 አመት ከመናምን ኦኬ በእነኚ ጊዜ ያስ ውስጥ ስንት ሰው ጌታን አገኘ የሚል ጥያቄ ጠይቀልን ነው ያሉት አይ ዶንት ኖ ያንን በቁጥር ታስቀምጣለህ አውቀም ግን ስንት ሰው ጌታን አገኘ የሚል ጥያቄ ነው የጠየቁት ስፔሻሊ የሚገርምሽ ማለት ነው ጋሊታ ቃለች ማኪ እህትነት ናምና እንደዚህ ቲክቶክ ብትብጥ ከማለቱ በፊት በጣም ይገርምሽ ፊዚካሊ ማለት ነው በአንድ አመት ውስጥ በአንድ አመት ከመናምን ከጀምሮ በአንድ አመት ከመናምን በሁለት አመት ውስጥ 300 ከመናምን ሰው ጌታን እየተቀበለ ያን ምልሽ ግን አስተማሪ ቀጥረንላቸው ነው ምልሽ እያወራ አስተማሪ የሚያስተምር አስተማሪ ደንነት የሚያስተምር ሌላ ሀገር ካሉ ደግሞ ሰው እያገናኘ እነዚያውን ምን በጣም አቅም የሆኑ ማለት ነው በብዙ አብረን ምንሰራ ይሄን ብጥብጥ ሳይል ቲክቶክ ነው ማለት በጣም ብዙ ሰው ጌታን ይቀበል ነበር በጣም ብዙ ሰው ይድን ነበር እና የእውነት ነው ማለት የተጠመቁ ሰዎች አሉ ደንነት የተማሩ ሰዎች አሉ በእግዚአብሔር ቤት አሁን የሚያገለግሉ አሉ ኦኬ አንዷ ምሳሌ ገሉ ነች ራሷ ገሊላ ጌታን የተቀበለችው በጌታ ቤት ጸና ይሁ ያለች ያገለገለች እግዚአብሔር ይመስገን አሉ ብዙ አሉ እንደውም እሷ እንደው ከዛ አልፋ እኔን ራሱ የምታግዝ አቅም የምትሆነ ትሆነች ነች ገብቶሻል አይደል አሉ ሌሎች ያ ለዛ ነው ይር አስተው በጣም የሚገርም መነሳሳት የነበረበት ታይም ነበር እና ብዙ ወንጌል ሰበክ ነበር ብዙ ሰው ይድን ነበር በቃ እናወራለን እገሊያም አንተ ገሌን ይሄን ልስራ በጣም ብዙ ነገር ነበር የሚሰራው ማለት ነው እና እስካሁን ካልሽኝ ማኪ ብላለች ለዛን እንትና አውጥተን አጀንዳ በስነ ስርዓት የእውነት ነምሽ እንትን ጻፊ ነበርሽ ማኪ አጀንዳ ወጥቶ የእውነት ነምሽ የሰዎቹ ስም ልስ እሺ ከማጋት ገነኝ እንዴ እየተባለ በየአገሩ የሚኖር እየጸለይ ምናምንና ብዙ ወንጌል ተሰርቷል ለዛ ሶ ካልሽኝ አውል ሴክ ላይክ 500 በላይ ሰው ጌታን አግኝቷል 500 በላይ ሰው አው 500 በላይ ሰው ጌታን አግኝቷል እንዳልኩሽ ደግሞ እኔ ዝም ማለት እኔ ብቻ አይደለም እነዚህ አሁን የምታያቸው እህቶች ከታች ያሉት ሌሎችም ደግሞ ወንድሞች ነበሩ በተለያየ መልኩ ያው በፋሚሊ ባንድ አንድ ነገር አብረውን ያልቀጠሉ አሉ ሁሉም እንግዲህ አብሮ ይሁን አይባልም አይደለም ነዛ ስኮነ ሰዓት ይሆናል አንቺ መንገድሽን ተቀጥያለሽ ምናምንና አብረውን የነበሩ ወንድሞች በብዙ አብረውን የሚተጉም ነበር ለነሱም በጣም ግሬትፉል ነኝ ጌታ ኢየሱስ ክርስቶስ ይባርካቸው እነ ዮኒ ወንድማችን እነ ብስራት ሆነቴ ነምሽ በጣም አቀም የሆኑ በጣም የሚወደዱ ምናከብራቸው በጣም ማለት ነውና ሌሎችን ነበርና ብዙ ሰው ጌታን ተቀብሏል እግዚአብሔር ደግሞ መልካም አይደል ነገር ተካከለና ደግሞ ነገሮች እግዚአብሔር መልካም ያረጋል በዚህ ሶሻል ሚዲያ ላይ እግዚአብሔር መልካም ያረጋል ብዙ ሩቃሌት ጌታ ግን መልካም አዎ በደንብ ያደርጋል አብረን እናየዋለን እግዚአብሔር በደንብ ሲሪየስሊ ያገለግለናል በዚህ በሶሻል ሚዲያ እንደዛ በቃ ሲሪየስ ይሆናል አሁን ዊል ሲ አብረን እናያለን እንዳለችው ዲቴል አንገባም ግን እግዚአብሔር ያገለግለናል በማ በቆረጡት ላይ ይሄን ይመስላል የቸርች ነው የምታገለግዩ በምንድን ነው የምታገለግዩ አንዳንድ ፐርሰናል የሆኑ ጥያቄዎችን አልፍያቸዋል because that's personal የቸርች ነው የምታገለግዩ በምንድን ነው የምታገለግዩ ቆይታቸው የመጣችሁ ሰዎች አሁኑ ፉትቦል ትጫወታለሽ አትጫወትም ምን ይልመልሰው አቁማልሽ እየቆያችሁ ስለመጣችሁ ቅድም ያልሰማችሁ ስለነበር ነው ግን ይሄኛው ጥያቄ ብቻ የቸርች ነው የምታገለግዩ በምን ነው የምታገለግዩ የሚለውን መልሽልንና ሌላ አንድ የራሴ ጥያቄ ይቀረኛል
እዛ በኋላ ጸልየን እንዘጋለን ማለት ነው። የቸርች ነው የማገለግለው፣ ፋውት ነው ማንቸስተር ቸርች ላይ ነው የማገለግለው። በምንድን ነው የማገለግለው? ወጣቶች ላይ ይሰራል። ማንቸስተር ያላችሁ ሰዎች ኮንታክት ልታደርጉኝ ትችላላችሁ። ወጣቶች ላይ በጣም ይሰራለሁ። የወጣቶች ሊደር ነኝ። ጌታ ርቶኝ ከሊቨርፑል ስመጣ ጌታ ተናግሮኝ ነው የመጣሁት እንዳልኩሽ። የወጣቶችን እዚህ ጀምሬ በጣም በሚገርምሽ ሁኔታ ጸጊ ታውቃለች። ጸጊ አንድ ሁለት ጊዜ ጋብዣታለሁ። ጸጊ እና መጥታለች እና በጣም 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 የሚገርም ወጣቶች ነው ያሉት፣ ለወንጌል የጀገኑ አደሴም ታይም ደግሞ በብዙ አይነት ሁኔታ ውስጥ የሚያልፉ በተስፋ መቁረጥ ውስጥ በሱስ ውስጥ በቃ ጌታ እንኳን የለም የሚሉ ሰዎች ጌታ በዛ አግኝቷቸው በብዙ ማለት ነው አሉ። እና በጣም ብዙ ወጣቶች ናቸው ከምታስቢ በላይ ማለት ነው። ያው ጸጊ ስለምታውቅ ፊዚካልም ስላየች በጣም ብዙ ስራ እየተሰራ ነው። ከእንደገና አደሴም ታይም ደግሞ በማንቸስተር ላይ ከፍተኛ ተጽዕኖ እያመጡ ያሉ ወጣቶች ናቸው እና ወጣቶች ላይ ብዙ እሰራለሁ፣ በጣም ብዙ ማለት ነው። እና ኩዊንዬን አይቻታለሁ፣ ስላየሁሽ ደስ ብሎኛል። እሷም አንድ አቅማችን የነበረች በጣም የምወዳት እህቴ ነች፣ ሃፒ ቱ ሲ ዩ ኩዊንዬ። እና ያው አንዳንድ መሀል ላይ የማልጠቅሳቸው ሰዎች ሜቢ ከረጅም ጊዜ በኋላ እንዳጋጣሚ ስታያቸው ስማቸው እነሱ ሲመጡ ስታይ ነው እንትን የምትይው እንጂ ሁሉንም ላታስታውስ ትችያለሽ እንጂ በጣም የተወደደች አብራ ለረጅም ጊዜ ስታገለግል በጣም ስትሮንግ የሆነ ቲም ነበረ። ግን ጌታ መልካም ነው እና ሃፒ ቱ ሲ ዩ የኔ እናት። በጣም እሷም አቅም ስትሆነን የነበረች የምወዳት እህቴ ነች በጣም ማለት ነው። እና መለስኩት አይደለ? መልሴ መልሰሽ አንድ ገልዬ የጠየቀችው የመጽሐፍ ቅዱስ የምትወጁ ክፍል እያለች ደጋግማ እየጠየቀችሽ ነበር። አላየው ይሄኛውን የቅድሞ ብቻ ነው ያየሁት የእሷን። እሺ፣ ከመጽሐፍ ቅዱስ የምትወጁ? ከመጽሐፍ ቅዱስ ኢትዮጵያም እያለሁ የምወደው ክፍል ማለት ነው። እና አስታውሳለሁ የመጀመሪያ ጊዜ ግራጁዌት ሳደርግ ራሱ ቲሸርቴ ላይ ያሰራሁት፣ እዚህም ከመጣሁ በኋላ ደግሞ ቲሸርቴ ላይ ያለ የፊልጵስዩስ መጽሐፍ 2:21 ላይ ያለው ጳውሎስ ያለው በጣም የምወደው ክፍል ማለት ነው። ለእኔ ህይወት ክርስቶስ ሞትም ጥቅሜ ነው እና የሚለው በቃ ዳስ ማይ ፌቨራይት ማለት ነው። እና ለእኔ ህይወት ክርስቶስ ሞትም ጥቅሜ ነው። ስለዚህ ውቤ ከኢየሱስ ውጪ አሳ በምድር ላይ፣ ውቤ ከኢየሱስ ውጪ ሰው ሳይተነፍስ። ስለዚህ ለእኔ ህይወት ክርስቶስ ሞትም ደግሞ ጥቅሜ ነው። ጥቅም የሆነው ደግሞ ኢየሱስን ለማየት ስለምናፍቅ የምወደውን ጌታ በጣም በቃ የምንወደውን እንዲህ ስፍስፍ የሚያደርገንን ጌታ ለማየት ስለምንናፍቅ ጥቅማችን ነው ሞት። እና ለእኛ ደግሞ ኢየሱስ ነው ክርስቶስ ነው። እና ለእኔ ክርስቶስ ሞትም ጥቅም ነው። ፊልጵስዩስ 1:21 መልሻለሁ። አንድ ጥያቄ እንድትጠይቅኝ እድል እሰጥሻለሁ። አንድ ብቻ ስላደረግኩኝ ይቅርታ፣ ዛሬ ከአንቺ ለመስማት ስለፈለግን ነው። አንድ ጥያቄ ግን የፈለግሽውን ትጠይቅኛለሽ፣ ጊዜ እሰጥሻለሁ። እስከዛ ድረስ ግን ይሄ ፕሮግራም ወይም ይሄ አገልግሎት የሴቶችን ማንቃት ወይም ውመን ኢምፓወርመንት ማብቃት እንችላለን ማለት ስለሆነ ራዕዩ፣ ሴቶችን ምን ትመክሪያለሽ? በአጭር ቋንቋ ውስጥ ሴቶችን ምን ትመክሪያለሽ? ሴቶች ከዚህ ልነሳ፣ ታሪክ መስራት እንችላለን። በእውነት በጣም ታሪክ መስራት እንችላለን። አቅም ያለን ሰዎች ነን። መጽሐፍ ቅዱስ ላይ በጣም በጣም የተጻፈላቸው ሴቶች አሉ። እነ ዲቦራን እንመልከት፣ እነ አስቴርን እንመልከት፣ ሩትን እንመልከት፣
ኮኪ የማይገባበት የክርስቶስ ኢየሱስ የዘር አረግ ስር እንኳን የገቡ አራት ሴቶች አሉ። የማያምኑ ከኢየሱስ የዘር አረግ ውስጥ አራት የማያምኑ ሴቶችን ታገኛላችሁ። እና ይኸውልሽ ከአራቱ አንደኛዋን ላንሳት። ሩት አንቺ እንዳትይኝ፣ ከሩት ጋር የነበረችውን ሰው የሚያስታውስ እስቲ ስሟን ጻፉልኝ። ከሩት ጋር የነበረችውን እሷ የሄደችው የተለየቻቸው ከሩት ጋር የነበረችው ተባረኪ። ይጎ እሺ፣ ህዝብሽ ህዝቤ ይሆናል፣ በምትሄጅበት ሁሉ ይሄዳል አለች። ለምን ሲባል የአንቺ አምልክ እንደሚታደግ አውቃለሁ፣ እንደሚያስመልጥ አውቃለሁ። ስለዚህ አምላክሽ አምላክ ይሆናል። የእኔ ጥያቄ የጓዳ ጥያቄ፣ የትዳር ጥያቄ፣ ልጆች አይደለም። የእኔ ጥያቄ አምላክሽን አምላኬ የማድረግ ጥያቄ ነው አለቻት። በዛች እምነቷ መጽሐፉ ራሱ የተሰየመው መጽሐፈ ሩት ነው። ለምን መጽሐፈ ኦርፋን አልተባለ? በእምነቷ አምላኳን አምላክ የማድረግ ጥያቄ ስላላት እቺ ሴት ሄዳ የክርስቶስ ኢየሱስ የዘር ሐረግ ውስጥ የገባች። ስለዚህ ይኸውላችሁ እኔ ያው ምን ትያለሽ ብትሉኝ፣ ጥያቄያችሁን አስተካክሉ። ዋጋ የምንከፍልለትን ነገር እናስተካክል። አንዳንዴ ለማይገባ ነገር ዋጋ እንከፍላለን። ገብቶሻል አይደል? አምላክሽ አምላኬ ብላ ጨክና የተከተለቻት ዋጋ የከፈለችበት ነገር ዋጋ አላሳጣት፣ እንደውም ሞገስን ሰጣት። ስለዚህ አቅም አለ። ከጌታ ጋር ጥብቅ ብለን ተያይዘን አምላካችንን ይዘን ሩቅ መሄድ የምንችል ሰዎች ነን፣ አቅም ያለን ሰዎች ነን። ሰይጣን ይመጣን አትረቢ የሚልሻል። ማነው አትረቢ የሚያለሽ? አቅም ያለሽ የምትረቢ ጉልበት ያለሽ ጌታ ኢየሱስ ሩቅ ያየልን የታየልን ሰዎች ነን። ማገልገል የማች ማን ነው ያለው? ማገልገል የምች ለልጆችሽ በረከት መሆን የምች ለትዳርሽ በረከት መሆን የምች ወድቀሽ እንኳን ቢሆን መነሳት የምች ተሰብረሽ እንኳን ቢሆን መጠገን የምች አጀንዳ ያለብሽ ሰው ነሽ። እግዚአብሔር ዓላማ ያለብን ሰው ነው ማለት ዊ አር ኖት ኖርማል። ስለዚህ እኛ ራሳችንን ነው ዳውን እያደረግን ያለን። ስልሽ ሲባል ቢሎንግ ቱ ኢን ዘ ኪችን ሴልስ ሲባል ቢሎንግ ቱ በቃ ሆም ምንም ነገር ማድረግ እንችላለን። እግዚአብሔር ፖቴንሻል አስቀምጦብናል። እግዚአብሔር አቅም ሰጥቶናል። ጉባኤ ወጥተሽ እንኳን ማይክ መያዝ ባቺ ጥሩ እናት መሆን ትችያለሽ። ጥሩ እናት መሆን ይቻላል። ፐርፌክት የሆነች እናት መሆን ይቻላል። ፐርፌክት የሆነች ሚስት መሆን ይቻላል። ጥሩ ሰው መሆን ይቻላል። መልካም ሰው መሆን ይቻላል። የሚያገለግሉ ሰዎችን ሰፖርት ማድረግ ይቻላል። ማን ነው አቅም የለም ያለሽ? ወጣት ሆነው ኮክዬ፣ ወጣት ሆነው ማለት ነው፣ የእውነቴን ነው የምልሽ። ሲንግል ሆነው እኔ ገና ገብቼ ልማር ትምህርት ቤት ይላሉ። እና በጣም ነው የሚገርም። እራሳችንን እየገደልን ያለ ነው እራሳችን። እግዚአብሔር ኦፖርቹኒቲ ሰጥቶናል። በቀደም አንድ ቻይና ናይጄሪያ ቸርች ላይ ሄድኩኝና እግዚአብሔርን አመስግኑልኝ ብላ ወጣች ሴትዮዋ። ገስ ስንት ዓመቷ እንደሆነ 85 እና ይባላል። ወስኝ ሄጄ አለች ባችለር ዲግሪን ይዤ መጣሁ አለች ሴትዮዋ በ85 ዓመቷ። እግዚአብሔር ተናገረኝ አደረግኩት አለች ሴትዮዋ። የልጅ ልጆች ያየች ነች፣ በእውነት ነው የምልሽ። እና እግዚአብሔርን አመስግኑልኝ ብላ ለምስክርነት ስትወጣ አይ ዋዝ ላይክ ኦ ማይ ጋድ። አቅም ያለን ሰዎች ነን፣ ማድረግ የምንችል ሰዎች ነን።
እግዚአብሔር የሰጠንን ኦፖርቹኒቲ መጣቀም ምንችል ሰዎች ነን። አንዳንዱ ሱቁ ጓደኛ ፍቅረኝነት እኮ ፌል አድርጎበት ኮክዬ በቃ የኔ ህይወት እኮ አብቅቷል ምንል ሰዎች ነን። ማነው በቃ ያለው? በጅምር የሚቀር ህይወት የለም፣ በጅምር የሚቀር ታሪክ የለም። ስለዚህ ወደቃችሁ ብትኖሩ እግዚአብሔር ያነሳል፣ የደከማችሁ እግዚአብሔር ያበረታል። እኔ የምላችሁ ነገር ምንድን ነው? ግድ የላችሁም እንጀግን። ሩት እንደጀገነችው ኖ ብላ ኮሚትድ ሆና ኮሚትድ መሆን አለብን። ለዓላማዎቻችን መጨከን አለብን። እግዚአብሔር ደግሞ እንደሚረዳን አምናለሁ። አሜን። እግዚአብሔር ይመስገን። ተባረኪው ብዬ ሰምታችኋል፣ ሰምተናል። ቴንኪው ሰንዬ፣ መልእክቴ ነው። ቴንኪው ሶ ማች። እግዚአብሔር አብዝቶ ስትብርክ ያድርግሽ። አንቺ በረከታችን ነሽ፣ ስጦታችን ነሽ። እና አሁን የፈለግሽውን ጥያቄ አንድ ጥያቄ ጠይቂ፣ የምችለው ከሆነ መልሳል። ኮኪ ምን ትጠይቅ? ወደስ ባዙራለች። ዝም ብለንማ እንጠይቅማ፣ አንድ እድል ተሰጥቶንማ ጥያቄዎችን በአንድ አድርገን እንጠይቃለን አይደል? ዋይዝ ዋይዝ ኮኪ ምን ትጠይቅ? የመጨረሻ ነው እና አሜን። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ሁላችሁን አመሰግናለሁ። ተባረኩ። ፍቅራችሁን ግለጡላት እስኪ በደንብ በደንብ በጊፍታችሁ ፍቅራችሁን ግለጹላት። ስለሚደረግ ማለት ነው። ብዙዎች ሰጥታችኋታል አውቃለሁ፣ የወደዳችኋት ፍቅራችሁን ገልጻችሁላታል። እና አሁንም ጋድ ብለስ ዩ። ይሄ ትልቁ ነው። በተረፈ ግን የወደዳችሁት ፍቅር መገለጫ አለው አይደል? ፍቅር መገለጫ አለው እና ሰይ ሰምቲንግ ጸልይልን አለች። ጸልያለን ነው የምንዘጋው። ስለዚህ የምትሏትን በሏት። ጊፍትም ከሆነ ጊፍት፣ በቃልም ከሆነ በቃል እንደወደዳችሁ እናድርግ እና ከዛ የኔ ቆንጆ እኔ አንቺ እሺ በህይወትሽ በህይወትሽ እግዚአብሔር እድልች ግን እግዚአብሔር ሁለት እድል ቢሰጥሽ እና እነዛን እድሎች ታደርጊያቸዋለች ማለት ይፈቀድልሻል። ይታዘማት ምን የሚሆን እና እግዚአብሔር ሁለት እድል ቢሰጥሽ በህይወትሽ ማድረግ የምትፈልጊያቸው ሁለት ነገሮች ንገሪኝ። እኔ ነው ባይ ዘ ወይ ከታች ያላችሁ ጌታ ጌታ ኢየሱስ ያቀል። በጣም ነው የምወዳችሁ ሁላችሁንም። በጣም ነው የምወዳችሁ ማከብራችሁ። በጣም አመሰግናለሁ ስላሳያችሁ ፍቅር ክብር፣ ስላሳያችሁ ደግነት። ጌታ ኢየሱስ ክርስቶስ ይባርካችሁ። ወዳችኋለሁ። በጣም አመሰግናለሁ። ኤኒ ኮኪዬ፣ ኤኒ ሁለት ሰጥ እንግዲህ እኔ እንዲህ ነው የምጠይቀው። ኮኪ አይዞሽ። አንደኛው ዓለም ሁሉ በሚሰማበት ዓለም ሁሉ የሚሰማበት ሚዲያ ሊሆን ይችላል። ምን አይሮን ነው በአንድ ጊዜ ዓለም የሚሰማበት ቦታ ላይ ተገኝቼ ስለ ኢየሱስ ስም አንድ ጊዜ እንድናገር እንዲፈቀድልኝ እዛ ቦታ ላይ እድል አይደለ? አንድ ጊዜ ብቻ
እንድናገር እንዲፈቀድልኝ። አንደኛው ሁለተኛው ደግሞ እንግዲህ እግዚአብሔርን አይተናዋል፣ ቀምሰናዋል፣ ነክተናዋል በህይወታችን ማለት ነው። አንድ ጓደኛዬ እንደዛ ያለች ኖርማል ወሬ ያወራን ወሬያችን በቃ ያው ባይ ዲፎልት ስፒሪቹዋል ነገር ነው የምናወራው። ሺ ኢዝ ማይ ሲስተር አክቹዋሊ እና ያወራን በቃ ናፈቀኝ አለችኝና ናፈቀኝ አሁንስ ናፈቀኝ በቃ እና እንደዚህ ያልኩት ማታ አለችኝ ኢየሱስን ማለት ነውና አሁን እና እንደዚህ እንደሰው እንደዚህ መንካት ፈለኩ ኢየሱስን እንደዚህ በቃ እና ምን አይነት መሰለችሽ በቃ ቻው ደና አደርሽ ብላ እጇን ስማ መተኛ ናት እና አሁን እንዲ ያልኩት አለችኝ አሁን እኔ ብመጣ ሞተች ነው የምባለው አንተ ግን ብትመጣ ሞት አትባል ለምን አትመጣም አልኩት አለችና እዚህ በኋላ ትሞት አንተ ምን አለ ብትመጣ አልኩት አለችና ሁለተኛ ወድል የመጀመሪያው ባደረገው ነበር ግን እንዳልኳችሁ ነው በህይወት ነክቼዋለሁ ቀምሼዋለሁ በብዙ የህይወት ዘይቤ ኢየሱስን ግን እንደ ልክ ምድር ላይ ዋክስ ያደርግ እንደነበረው አግኝቼው ባቅፈው አንዲ እንደዛ ባደረገው ደስ ይለኛል። ሁለተኛ ስሙን አንድ ጊዜ የሚሰማበት ቦታ ላይ ቆሜ ብናገር ይሄ በጣም ለሚገርመውና ማለዳ ላይ ጠዋት ተነሳውኝና አንድ እህት ነበረች አብረ ማለት ነውና ሳናስበው የሆነ ሌላ ጸሎት ስገባን ፕሮግራም ልንሄድ እኮ ነውና በቃ ማለት ሌላ ነገር ስርገብተን ከዛ በቃ ማለት ማልቀስ ምናምን በቃ እና አንድ ነገር አልኳት እኔ እኮ አልኳት አንዴ አይባልም ግን አንዴ ጌታን አግኝቼው አሁን ያሽም ማለት ነው እየሰማች ነውና አንዴ ጌታን አግኝቼው በቃ ማለት አንዴ በቃ ማለት አይኖ ግን በቃ አንዴ ብቻ አግኝቼው ኢየሱስና ምን ያለ አብሮ ሆኖ ነው የሚናፍቀባት ነው ያለን የሆነ በቃ አብሮ ሆኖ ነው ማለት በጣም በቃ ምን ፈልገው አባት ነው ያለን ግን አንቺ ያልሽው ማለዳ ላይ ስለ እያልኳት ነበር አንድ አግኝቶ ስልስቅብኝ ነበር እና ጌታ ስሙ ይባረክ ተባለች። ያቅፈናል መንፈስ ቅዱስ ቅፍ ያደርገናል የሆነ ነገር ይፈጥራል ብቻ ጠይቀን የለ ይፈጥራል አይቀርልም። ምክንያቱም አንድ ቃል አለ የታመነ ቃል ጠይቁ ይሰጣችኋል የሚል አልጠየቃችሁምና አልተቀበላችሁም። አንዳንዴ እኛ ይህ ሰዎች ስለሆንን በጣም ስንወድ ቀሃግ ማድረግን ነው እንደዛ ነገር እንፈልጋለን ግን እግዚአብሔር ትረስት ሚ ያደርገዋል ይመጣና መንፈስ ቅዱስ ያቅፈናል ያደርገዋል አይቀር። ምክንያቱም እንዲያለ እግዚአብሔር ቃል ሲናገር በኤርሚያስ 29 ቁጥር 12 13 14 ላይ ፈልጉኝ ታገኙኛላችኋልና በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችኋልና እኔም እገኝላችኋለሁ አለ። የሆነ ነገር ያደርጋል። አሁን እኔ የሞኝነት ጥያቄ ነው የጠየቅነው። አዎ ግን የሆነ ነገር ያደርጋል እግዚአብሔር። እንደዛ ነውና በጣም ከባድ ነው ጥያቄው ግን ያው ልባችን ውስጥ ያለው ስለሆነ ይታደግ ደግና በጣም ደግ ብዙ ጊዜ አቅፎን ያውቃል አይደል አጽናንቶን ያውቃል አጋርጋውን ያውቃል ነው በቃላት ልንገልጸው ማንችላቸውን ነገሮች አድርጎ ያውቃል ኢየሱስ
በህይወታችንና እንደዛ የሚያሳርፍ ነገር የለም። የዓለም ህዝብ ተሰብስቦ መጥቶ ቢያቅፈን ኢየሱስ ለሚያጽናናበት ማጽናናት እና ፍቅር መስጠት ሊሆን አይችልም። እና ግን ትረስት ሚ ኢዝ ጎና ዱ ኢት ያደርገዋል፣ ይመጣል፣ ያቅፈናል። ምንም ነገር አዲስ ነገር የለም በዚህ ምድር ላይ ነው። ቢመጣም ወዲያው ትረሱታላችሁ፣ ይረሳል። ብዙ ነገር ጠይቄ አግኝቼ አውቃለሁ። በጣም ብዙ ነገር ጠይቄ አግኝቼ ይህንን ላገኘው አልችልም የምለውን ነገር ግን ጌታ ይሰጠኛል ብዬ ጠይቄ አግኝቼ አውቃለሁ። እና ሲምፕል ነው፣ ሶ ሲምፕል። በጣም በጾም ጸሎት የጠየቃችሁት ነገር እጃችሁ ላይ ሲገባ ምንም አይደል። እና ራሱ ይምጣ። ከታች ካላችሁ አንድ ጥያቄ ይቀበልና ከዛ ውብዬ ትጸልይልን። ውብዬ ግን አይለኛ ጥያቄ ጠየቅሽ፣ አስቸጋሪ ጥያቄ ጠየቅ አይደል የተባለ ኤልሳ። ጥያቄ ካላችሁ ከታች አንድ ጥያቄ ይቀበላለሁ። ሌላ እታች ላላችሁ ሰዎች በሙሉ አንድ ጥያቄ አለኝ፣ ከዛ እሱን ጠይቃችሁ እናንተ አንድ እኔ አንድ። አይ ስለ እኔን በተመለከተ ነው ልንጸልይ ነው ሚልኩ ልንጸልይ ነው እንጸልያለን። ለአንቺ የእኔ ጥያቄ አልቋል። ታይ ይቺ ልጅ አሁን ያልኩት ለእኔ ነው። ማኪ በቴክስት መለሰልሽ አለች እኮ መለሰችው እኮ። እሷም እንዲጠይቃ ነበር ጠዋት። ሺ ኦልሬዲ ዲድ። ግን ስራ ላይ ስለነበርኩኝ ምሉ አልጨረስኩትም። ዩቲዩብ ላይ ይጫናል። ራስሽን ግለጭልን። በእግዚአብሔር የተወደድኩኝ እግዚአብሔር አሳደገኝ፣ የምህረት ዕዳ ያለብኝ መርገሜ የተሻረለኝ ሰኔ ነኝ። ራሴን የምገልጸው እንደዚህ ነው። ራስሽን ግለጭልኝ ለሚለው መልስ ነው። እሺ፣ ስለዚህ ጥያቄ የላችሁ። ተባረኩ። እግዚአብሔር ይመስገን ነፃ ወጥቻለሁ። እሺ፣ 24/7 ፕሬየር ሩም ብላችሁ ግቡ። 24/7 ፕሬየር ሩም ብላችሁ ሰርች ስታደርጉ 24 ዝባር 7 አንድ ሰው ይጻፍልኝ። 24 ዝባር 7 ፕሬየር ሩም ብላችሁ ሰርች ስታደርጉ ገጭ ይልላችኋል። ጆይን ታደርጋላችሁ ማለት ነው። ጸሎት የምትፈልጉ ሰዎች ኒኪ ጥያቄ ጠይቃለች። ኤኒታይም 24/7 ይጸልያል ማለት ነው። እሺ እሺ፣ እኔ አንድ ጥያቄ ልጠይቃችሁና ያ ቴንክ ዩ ሶ ማች ሶፊ፣ አንድ ጥያቄ ልጠይቃችሁና ከዛ ውብዬ ትጸልይልናለች። ጌታ ኢየሱስ ይባረክ። ድንቅ መንፈስ ነው። ጌታ መንፈስ ቅዱስ ከኛ ጋር ነበረ፣ አለ፣ ወደፊትም ይሆናል። እና ግን ብዙዎች ብዙ ተምረናል፣ ብዙ ተጠቅመናል ከላይፍ ስታይል። ጌታ ኢየሱስ የተባረከ ይሁን። ስለ ውብዬ ጌታን በጣም ባርካለሁ። እህቴ በጣም ወድሻለሁ፣ በጣም አከብርሻለሁ። ከአንቺ በጣም ተጠቅሜያለሁ። አንቺ ጥቅማችን ነሽ፣ ለእኔ በጣም ጥቅሜ ነሽ። የምትጸልይልኝ፣ የምትመክረኝ፣ አብረን የምንመካከር፣ የምንጸልይ፣ የምንዋደድ እህትማማቾች፣ በደም ዋጋ የተገዛን የአንድ አባት ልጆች፣ ለዘላለም አብረን የምንኖር
እና ወድሻለሁ በጣም ነው ማከብርሽ ወድሽ ለኔ በጣም ሚኒንግፉል ነው አንቺ መኖር እና ስጦታ አይነሽ በአካል አንድ ቀን እንደማገኝሽ አምናለሁ ደፍኔትሊ ይታረዳናል ወድሻለሁ እኔ እሺ መጠይቃችሁ ምን መሰላችሁ ቀዳሜ ቀን በስምንት ሰዓት ላይ ላደርገው አስባለሁ ይሄንን ፕሮግራም ቀዳሜ ቀን በኢትዮጵያ 8 ሰዓት ተጀምሮ 4 ሰዓት እንዲያልቅ ለ8 ሰዓት ማለት ነው አሁን እንኳን 6 ሰዓት ሆኖናል 7 ሰዓት ሆኖናል 7 ሰዓት ተኩል ነገር እንደዛ ሆኖናልና ለ8 ሰዓት ይቆይ ቀዳሜ 8 ሰዓት ጀምሮ ማታ 4 ሰዓት እንዲያልቅ ስለዚህ በጎችን በጊዜ አስተኝተን ጧት እሁድ ጧት ቸርች እንዲገኙ ማለት ነው ናላፊነት አለብን ስለዚህ ቀዳሜ 8 ሰዓት ላደረገው አስባለሁ ለምንድነው መሰላችሁ እንደዚህ አልኳችሁ እኔ ከቀዳሜ ወደ እሁድ ነው የመጣሁት ስመጣ አረብ ሀገሮችን ላለማጣት ነበርና ግን እነሱን ቀን ላይ ማግኘት ይችላልው ከዛ ደግሞ ሌላኛው ደግሞ እንትን ቀዳሜ ቀን ላለማስመሸት ነው እና ላለማምሸት ጧት እሁድ ጧት በደንብ አረፍት ተደርጎ በማለዳ ቤተክርስቲያን ተከዶ በማለዳ ለዛ ለዛ ነበር ያሰብኩትና እዚህ ጋር ደግሞ ስራ ሆኜ ነው ቀዳሜ ቢሆንልኝ ይሻለኛል ቢሆንልን እኮ እንደዚህ እንደዚህ የምትሉ ሰዎች አላችሁና ቀዳሜ ይሁንልን ከ8 ሰዓት ጀምሮ የምትሉ ሰዎች አንድ አንድ ቁጥር ጻፉልኝ አሜን ሶፊያይ ቀዳሜ የምትሉ አንድ አንድ ቁጥር ጻፉልኝ እሁድ 12 ሰዓት ተኩል ጀምሮ የምትሉ ሁለት ሁለት ቁጥር ጻፉልኝ ቀዳሜ የምትሉ አንድ አንድ ቁጥር እሁድ የምትሉ ሁለት እሁድ ሰው ከቤተክርስቲያንም ከወጣ በኋላ በጣም ብዙ ድካም 12 ሰዓት ከሶስ አይሻልም ማሰብ አይ ሰዓቱ ራሱ ጥያቄና መልሱ ረጅም ነው ስለዚህ ሰዓቱን ሳይሆን ቀኑን ነው ምረጡ ያልኩት ስለዚህ እንቆጥራለን ማለት ነው ብዙ ያለው ቅዳሜ ነው ከቻላችሁ ቶሎ ቶሎ ጻፉልኝ ሳትጽፉ አትቀመጡ ከቻላችሁ ይሄ ፕሮግራም ከተቀማችሁ ይሄው ነው የሚቀጥለው ባይ ዘ ዌይ በጣም የሚገርም መስከረም 11 ያልወለዳችሁ ሰዎች እባካችሁ አንዴ ሼር አርጉልኝ አንዴ ሼርና ኮፒ ሊንክ አርጉልኝ እቺ ነገር ልንገራችሁ ከዛ እንጸልያለን አንዴ ሼርና ኮፒ ሊንክ አርጉልኝ ቤትዬ ይሄው ቤቲ ኤም ያቆብ የሚለው አካውንት እሷም ትመጣለች መስከረም 11 በጣም ለብዙ ሰው ሼር አርጉልኝ መውለድ ያልቻላችሁ በተለያየ ችግር ውስጥ ያላችሁ ልጅን በተመለከተ በጣም የሚደንቅ የህይወት ምስክርነት እንደዚህ ያደርጋል ወይ ጌታ የምትሉበት ምስክርነት አለ ስፔሻሊ መውለድ ላይ ሁሉም ሰው ቢሰማው ምመክረው እኔ እንደዚህ የቆዳዬ ላይ ያሉ ጸጉሮች እንደዚህ ቆም እስኪ ቆሙ እንዲ በጥፍር ቆሜ ነው እንዲ ቢግኔ ምስክርነቱን የጨረስኩት ለሁለት አመት ኢሸራ ላይ ቆይቷል ብዙቻቸው አላያችሁት እንዴ ነው ማስበው ለሰው እንኳን ስናገረው በጣም ሾክ ያደርጋሉ ሶ ይሄ ምስክርነት መስከረም 11 ቀን ነው የሚቀርበው እናሱን ያዙት ለዚህ ከዚህ ሁለተኛው ሳምንት ማለት ነው የሚሆነው ጌታ ቢፈቅድና ብንኖር እዛሱን እናደርጋለን ስለዚህ ቀዳሜ 8 ሰዓት ላይ ነው የሚሆነው ማስተዋቂያ ስለምንሰራ በደንብ ታዩታላችሁ ቀዳሜ 8 ሰዓት ላይ በጊዜ ጀምረን በጊዜን ጨርሳለን ማለት ነው ብዙ ነው የፈተነኝ ይሄ የቀኑ ጉዳይ ግን ዳዝ ማረው ዋናው ሰው ይጠቀም ከሰው አንጻር ነው ምክንያቱም ሰው ነው ምንፈልገው ለሰው ነው ይሄንን ነገር እግዚአብሔር ያዘጋጀውና ያንን ለመናገር ነው ይሄን ነው ልጠይቃችሁ የነበረው በኢትዮጵያ አቆጣጠር መስከረም ከሆነ በኢትዮጵያ ነው በድራግና በመጠጥ በፓርቲ ውስጥ ላሉ ልጆች አዲስ አመት ኢየሱስ አብራቸው እንዳይሻገር ብንጸልይ አው እንጸልያለን ስራም ይፈልጋል እሱ አክቹአሊ ሶፊዬ
ጸሎትም ይፈልጋል ስራም ይፈልጋል። እነቱ ይሄ ነው። እነቱ ይሄ ነው። ስራም ይፈልጋል ጸሎትም ይፈልጋል። እሺ እንጸልያለን። ግን ውብዬ አሁን በተሰማት ውስጥ ጸልያለን እንጨርሳለን ማለት ነው። በጣም ነው እናመሰግንሽ። በጣም ነው አክብረሽን ስለመጣሽ በውስጥሽ ያለውን ሁሉ ሳትሰስቺ ስለካፈልሽን ጌታ ኢየሱስ ክርስቶስ ስለከበረ ለሰው ጥቅም ለእግዚአብሔር ክብር እግዚአብሔር ያስቀመጠሽ ሰው ስለሆንሽ እናመሰግናለን። እንወድሻለን። Thank you መተሽ ከህይወትሽ ስለካፈልሽን እንላለን። ስለዚህ እንጸልያለን ማለት ነው። ሁላችንም እንጸልያለን። በመንፈስ ሆነን ምንቀበል ሰዎች ከዚህ የህይወት ጭማቂ ዛሬ ሁሉን ለውብዬ ነው የምሰጠው። እዚህ እንጸልያለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አመሰግናለሁ ስለጋበሽኝ ኮክዬ፣ ይህንን እድል ስለሰጠሽኝ ጌታን እንድንጨዋወተው ስላደረግሽ፣ ቤትሽን ከፍተሽ ደግሞ ጌታ ኢየሱስ እንዲነገር ስላደረግሽ ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። ቀላል አይደለም። የምትሄድበት ቦታ ስለሌለ አይደለም፣ የምትውልበትን ቦታ ስለሌለ አይደለም። ግን በቃ ኢየሱስ ሲገባሽ ነው ይሄ ነው እና ጌታ እንዲነገርልን ስለምንፈልግ ነው። እና ወድሻለሁ፣ በጣም አከብርሻለሁ። ጸጋ ይብዛልሽ። አመሰግናለሁ። እዚህ ውስጥ ያላችሁ እህትና ወንድሞች በጣም አመሰግናለሁ። በተደጋጋሚ ስማችሁን ስጠራይ ነበረ ያልጠራሁትም ሁላችሁም ማለት ነው። በጣም በጣም ነው የማመሰግነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ሁላችሁም ተባረኩ። ጸጋ ይብዛላችሁ። ታፕ ስታደረጉ ሼር ስታደረጉ ጊፍት ስትሰጡ የነበራችሁ ሁላችሁም በጣም አመሰግናለሁ። ጸጋ ይብዛላችሁ። ቴንኪዩ ማኪዬ፣ ማኪ ገሉ፣ ሁላችሁም እናመሰግናለን። በጣም እግዚአብሔር አምላክ ዘመናችሁን ይባርክ። እንጸልያለን አይደለ? እንጸልይ። ሁላችሁም ባላችሁበት ስፍራ ላይ እስቲ እንጸልያለን። ጌታ መንፈስ ደግሞ በመካከላችን አለ። እግዚአብሔር መልካም ነው። እስካሁን የተነጋገርንበትን ነገር ጌታ መንፈስ ቅዱስ እንዲረዳን አቅም እንዲሆነን፣ በቻሌንጅ ውስጥ ምናልባት ልትኖሩ ትችላላችሁ። እዚህ ውስጥ ያላችሁ እህትና ወንድሞች በህመም ውስጥ ልትኖሩ ትችላላችሁ። መጸለይ አቅም ያጣችሁ ትኖራላችሁ በዚህ መካከል። የእግዚአብሔርን ቃል ማንበብ አቅም ያጣችሁ ልትኖሩ ትችላላችሁ። እግዚአብሔር አቅም ይሆናል። እግዚአብሔር ብርታት ይሆናል። መጽሐፍ እንደሚናገር ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ብሎ ቃል ኪዳን ለገባለት ለኢያሱ ከኢያሱ ጋር አብሮት እንደነበረ አብሮት እንደሆነ እግዚአብሔር የቃል ኪዳን አባት ነው እና በእርግጥም እግዚአብሔር ከኔና ከእናንተ ጋር አለ፣ ከአንቺ ጋር አለ፣ ከአንተ ጋር አለ። ኢየሱስ ጌታ እግዚአብሔር አቅም ነው። እግዚአብሔር ጉልበታችን ነው። እግዚአብሔር ከኔና ከእናንተ ጋር አለ። በየትኛውም ሁኔታ ውስጥ ልትኖሩ በየትኛውም ሲቹዌሽን ውስጥ ልትሆኑ ትችላለ። እግዚአብሔር ግን አቅም ነው። አቅምን የሚሰጥ አባት አለሽ። አቅምን የሚሰጥ አባት አለ። ጉልበትን የሚጨምር ጌታ አለ። ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር በጣም መልካም ነው። እግዚአብሔር በጣም ቸር ነው። እግዚአብሔር በጣም ደግ ነው። እግዚአብሔር በጣም አባት ነው። እግዚአብሔር በጣም ፍቅር ነው። ሃሌሉያ። እናመሰግናለን የዘላለም አባት፣ እናመሰግናለን ስለረዳን ስላገዝከን በዚህ በሶሻል ሚዲያ አገልግሎት ጌታ ሆይ ስምህን ጌታ ሆይ እንድንጠራ ስላደረግ እንድንነጋገር ስላደረግ እግዚአብሔር አቅምን ስለሰጠን ጉልበት ስለሰጠን በእውነት እግዚአብሔር ምስጋና ይገባል። እግዚአብሔር ክብር ይገባል። ለእህትና ወንድሞች በየትኛውም ሲቹዌሽን ውስጥ ሆኑ የትኛውም ቦታ ላይ ሆኑ ግን ጌታን እንዲበሉት ተመስገን፣ ተመስገን፣ ስለረዳኸኝ ተመስገን፣ አቅም ስለሆንከኝ ተመስገን በሉ፣ ተመስገን። በቃ እግዚአብሔር ምስጋና ይገባል። ሃሌሉያ። በእኔና በእናንተ ምስጋና የሚቆም አባት አይደለም ያለ ማለት። እግዚአብሔርን የምናመሰግነው ልንደግፈው አይደለም፣ ለጥቅማችን ግን ጌታን እናመሰግነዋለን። ለእኛ ለፍላጎታችን ለጥቅማችን ስንል ጌታን እናመሰግናለን። ዓለምን በደገፈበት ክንዱ የደገፈን አቅም የሆነ በእውነት ጉልበት የሆነ በቃ በዚህ መልኩ ጌታ ቃሉን እንድንነጋገር ስላደረገ ሃሌሉያ ተመስገን።
ጉልበት ለሌለው ጉልበት የምትጨምር፣ አቅም ለሌለው አቅምን የምትሰጥ፣ የምትረባ፣ የምታግዝን የዘላለም አባት፣ የዘላለም ንጉስ፣ የዘላለም ጌታ እናመሰግንሃለን፣ እናከብርሃለን። እህቴ ኮኪን እኔን ስለረዳኸኝ እዚህ ያሉትን ስለረዳ ሲያበር አባት ቃልን እንድንነጋገር ስለረዳ እናመሰግንሃል። ጌታ ሆይ አቅም ላጣች ነፍስ አቅምን እግዚአብሔር ወይ እንድትጨምርላት፣ ተስፋ ለቆረጠች ተስፋ እንዲቀጠል፣ እህቶቼ እግዚአብሔር አባት ወይ ፖቴንሻላቸውን እንዲያውቁ፣ አቅማቸውን እንዲያውቁ አንተ በእነሱ ውስጥ ያስቀመጥከውን ጉልበት እግዚአብሔር ወይ ዛሬ እንዲረዱ የዘላለም አባት ልዑል እግዚአብሔር ወይ ግዛ የሚለው ያ የገዥነት ስልጣንን እግዚአብሔር አባት ወይ ያ ፖቴንሻል አንደርስታንድ እንድናደርግ መንፈስ እግዚአብሔር ወይ እንዲረዳ እህቶች የማገልገል አቅም እንዲያገኙ፣ የመማር አቅም እንዲያገኙ፣ የመስራት አቅም እንዲያገኙ፣ የማገልገል እግዚአብሔር አባቱ አቅም እንዲያገኙ፣ ጉልበትን እንድትጨምርልን፣ ማስተዋልን እንድትሰጠን፣ በተለያየ ሁኔታ እግዚአብሔር አባቱ ተስፋ የቆረጡ ተስፋቸው እንዲቀጥል፣ በተለያየ ሁኔታ ኖ እግዚአብሔር ወይ አንተን በቃ አላገለግልም ብለው አኩርፎ በቤታቸው የተቀመጡ ዛሬ እንደ አዲስ እንዲነሱ እግዚአብሔር በውስጣቸው ያለው እሳት እንዲነድ በኢየሱስ ስም እኔ ጸልያለሁ። እናመሰግናለን። ስምህ ይባረክ። በነገር ሁሉ አቅም ስለሆንከን፣ ጉልበት ስለሆንከን፣ ብርታትን ስለጨመርክልን ስምህ ይባረክ። ከዚህም በኋላ ያለውን ዘመናችንን አንተ እግዚአብሔር ስለምትጠብቅ፣ ከዚህም በኋላ ያለን ጊዜያችንን እግዚአብሔር አንተ ስለምትረዳን እናመሰግናለን። ስምህ ይባረክ። መልካም ነህና ተመስገን። ተርፎ ያለውን ጊዜ ደግሞ ባርክልን። በምትወደው ልጅ በናዝሬቱ ጌታ በኢየሱስ ስም ጸለይን። አሜን አሜን አሜን። ክብር ለመንፈስ ቅዱስ ነው። ተባረኪ ውይዬ። ታንክ ዩ ሶ ማች ካለሽ ሰዓት ሁሉ አጣበሽ ከኛ ጋር ስለነበርሽ ብርከበይ። በጣም ነው የምንወድሽ። በጣም በጣም ታንክ ዩ ሶ ማች። ታች ያላችሁትንም ቀድሞ ብዬ ስትል ነበር ታፕ ስታረጉ፣ ኮፒ ሊንክ ስታረጉ፣ ሼር ስታረጉ፣ ውብዬ ቀርቶ ያለውን ሰዓትሽን ጊዜሽን በሙሉ ለእኛ የሰጠሽውን ሰዓት ወይም ደግሞ ክርስቶስ ኢየሱስን ለማክበረው የሰጠሽው ሰዓት ምትክ ደግሞ ጌታ ሰዓትን ይለጥጥልሽ በክርስቶስ። አሜን። ይችላል መለጠጥ ማለት ነው። ውብዬ አንቺን መሰናበት እንችላለን። ከዚህ በኋላ እነሱን አመስግኝ ይዘጋሉ። በጣም አመሰግናለሁ። ጋ ይብዛላችሁ። ሁላችሁንም በጣም ነው የምወዳችሁ። የሆነ የላስት ሚኒት ላየው ደስ ብሎኛል። ተባረኩልኝ። ስለጋበሽኝ አመሰግናለሁ። ኦፉሌ እንገናኛለን። ደግሞ ወድሻለሁ የኔ ቆንጆ። ጸጋ ይብዛልሽ። ክብር ለመንፈስ ቅዱስ ይሆን። ሃሌሉያ። ጌታ ይባረክ። እሺ፣ ምልል ነው። ከታች ታፕታፕ ስታደረጉ የነበራችሁ፣ ጊፍት ስትሰጡኝ የነበራችሁ፣ ኮፒ ሊንክ ስታደረጉ የነበራችሁ ሁላችሁ ጌታ ኢየሱስ ይባርካችሁ ያክብራችሁ። ታንኪዩ። በጣም አመሰግናለሁ ከእኔ ጋር ጌታን ስታገለግሉ ስለነበረ ማለት ነው። በጣም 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 አመሰግናለሁ። ተባረኩ። ቅዳሜ ይሆናል ባይ ኔክስት ይር ማለት ነው። እንግዲህ ከሁለት ቀን በኋላ ኔክስት ይር ነው የምንለው፣ 2017 ነው የምንለው። ቅዳሜ ቀን ነው የምናደርገው። ቅዳሜ 8 ሰዓት ላይ ይሆናል ማለት ነው ፕሮግራማችን። ኑ እንዳትቀሩ፣ ትጠቀማላችሁ። ዛሬ ተጠቅማችሁ ከሆነ ቅዳሜም ደግሞ እንጠቀማለን ማለት ነው። ጌታ ይረዳናል። ጌታ ቢፈቅድና ብንኖር እንደዛ እናደርጋለን። በጣም ነው የምወዳችሁ ማከብራችሁ። ቴንኪው ለማለት ነው አብራችሁኝ የነበራችሁ። እችኛዋን ልቧን በመንካት ሜምበር መሆን ትችላላችሁ። እችኛዋን ልቧን ከፕሮፋይል አጠገብ ያለውን
በመንካት ሜምበር መሆን ትችላላችሁ። ሌላው ፎሎ ማድረግ ፈልጋችሁ ያላስታወሳችሁ ሰዎች ጸጊዬ ቴንክ ዩ። ቤቱን ፎሎ ማድረግ የምትፈልጉ ብቻ ፎሎ ማድረግ ትችላላችሁ። በተረፈ ግን በታፕታፕ በኮፒ ሊንክ በማበረታታት በኮሜንቶች አብራችሁን የነበራችሁ ሰዎች ተባረኩ። ወዳችኋለሁ። መልካም ለሊት ይሁንላችሁ። ተባረኩልኝ ሁላችሁም።